የብዙዎች ብዙዎች እናት አባቶቻችን ካመለጡ በኋላ በህይወት ይያሉ ሚሊተሪ እስከ መቃብር ድረስ ይከባል። ክርስቲያን ናቸው መንፈሳዊ ናቸው መጻፈን ተቀብሎ ሽጦ መመለስ ደግሞ ነገር የላቸው። አባቶች ሁሌም ሰማቸው መራቂ ሽማግሌ ያሳጣን ይላሉ። መጻፍ ቅዱሳይ ያልሆኑ ቀይ ምንጣፍ ይነጠፈልኝ አይነት አጃቢ ይቁምልኝ አይነት ጉባኤውን እንዲባርክ ከትምርቱ የተነሳሰው በእምነት እየተበቀ ያለ መሪው ተነስተው በኔ ላይ የሚነሳ ወገብ ይወጋ ባይሁድ ህዝብ ሳምንታዊ የባርኮት ቀን ለማዳዊ እንደሆነ ያስቀምጥከው ነገር አለ። አፈር ብላ ጁስ ተጣ እንደ ማለት በሚቆጠርበት ማህበረሰብ ስለደፈ ወንጌላውያን ሰሞኑን ቀንቀን ብዙ እየፈለጉ ነው። የጴንቴኮስቴ ቀን እንደገና አሁን ደግሞ እዚህ የቡራኬ ቀን እንደዚህ ሆን ብትትወጣጠር ልዩ ነገር ያለብህ መስሏል ተቀባይ መስሏል በቃ የፈውስ ማዕከል እናት ከስር ቤት ስትወጣ ቆመሽ አትጂ ነው ያለቻት ሰው እየሰማ በወንጌል የመሰከሩልህ መንኩሴ ናቸው ኦርቶዶክስ ክርስቲያን ያለ በጣንበት ፍጥነት ጴንጤ ባንሆን ደስ ይለኛል። ከንት ማስወጣት ፈውስ የአንዳንድ አገልጋይ ኃላፊነቱ የተወሰነ የግል ማህበር አይደለም። እግዚአብሔር ስልጣን ከሰጣቸው መሪዎች ጋር ከመጋጨት ግድግዳ ጋር ቢጋጩ ይሻላቸው። የአንዳንዱ ሰው ልጁን ቢገርፍ ይሻለዋል ከሚረግም። ሰላም ጤና ስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኤክሌሲያ ሚዲያ የሚተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታተላችሁ ስክሪኑ ላይ ባለው አድራሻ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አርጌ አመሰግናለሁ። እንደዚሁም በኮሜንት መስጫ ላይ ሐሳባችሁን ምክራችሁን ስለምታካፍሉን እጅግ አርጌ አመሰግናለሁ። የዛሬውን ፕሮግራም ተከታተላችሁ በኮሜንት መስጫው ስክሪኑም ላይ ባለው አድራሻ ሐሳባችሁን በመክራችሁ የተሰማችሁ እንድታካፍሉን አደራ ማለት ፈልጋለሁ። ዘወትር እንደምናደርገው ይሄንን ክፍለ ጊዜ ስትከታተሉ በስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ ያለ አንድ ሐሳብ በኮሜንት መስጫው ላይ የጻፋችሁ አብራችሁን እንድትከታተሉን አደራ ማለት ፈልጋለሁ። ዛሬ እንግዳ አርጌ የጋበዝኩላችሁ የቤተ ክርስቲያን መጋቢ ነው። እንደገና ደግሞ 11 ያክል መጻሕፍትን ለቤተ ክርስቲያን ያቀበለ የተወደደ ወዳጃችን ነው። ከቦሌ አማኑኤል ህብረት ቤተ ክርስቲያን መጋቢ አመሉ ጌታ ከኔ ጋር አለ። ስለ አገልግሎቱ ስለ ህይወቱ አብረን ቆይታ እናደርጋለን። መልካም ቆይታ። ፓስተር በጣም ደስ ብሎኛል ስለ ጎበኘህን ዛሬ። አመሰግናለሁ በጣም እኔም ደስ ብሎኛል። እንግዳ ስላረከኝ በእውነት አመሰግናለሁ። ያው ሚዲያ ላንተ ብዙም ብርቅ አይደለም። ዊክሊ ሳምንታዊ መደበኛ ፕሮግራሞችን ታቀርብልናለህ። በተለይ ስለ ዶዎች ህይወት በጣም ዋና የልብ ትኩረት ይመስለኛል። አሁን ደግሞ ስለ ቡራኬና ክብሮት ንቅናቄ ለማስጀመር እየተሰራ ነው ያለው በታድሶ ዙሪያ ላይና ወደሱ መለሳለሁ። አዲሱ መጻፍህንም ቡራኬን አስመልክቶ ትንሽ እንጫወታለን። ግን እንደው ትንሽ ወደ ኋላ ልሂድና 11ኛ መጻፍህ ነው ይሄ። እኛ ሀገር አንባቢ ብዙ የሚነገሩ ነገሮች አሉ ኔጌቲቭን አላነሳም። በዚህ ማህበረሰብ መካከል 11ኛ መድረስ በጣም አስደናቂ ይመስለኛል። ያውም በሌሎች ቋንቋዎችም እየተተረጎመ እንዴት ቻልከው ብዬ ነው። እግዚአብሔር ይመስገን። በእውነት አስቀድሜ አብይ በጣም አመሰግናለሁ። እየሰራ ያለውን ነገር በደንብ ከታተላለሁ። በተለይ ለሚዲያው ክርስቲያን ሚዲያ ላይ ያለህን ትኩረት በብዙ አቅጣጫ ድምጽ ስለሆንክ ጌታ ኢየሱስ ይባርክ ማለት ወዳለው ደሞ ኪያሾም ተደማጭ እንደሆነ በደንብ ነው የማቀው። እኔም ከታተላለሁ። እግዚአብሔር ባርክ። በርታ፣ ስፋ፣ ውረስ። አሜን አሜን። ከዚህ በላይ ትልልቅ ስቱዲዮዎችን አሳልፎ ይስጥ፣ የራስን ህንጻ ይስጥ። አሜን አሜን አሜን። ሁሉም ነገር ያሟላ ይስጥ፣ ውረስ። አሜን። ቡራኬ ፕሮግራም ስለሆነ ግድ ነው ያስፈልገው። አሜን። የሚጀምረው አሜን ከመባረክ ነው የሚጀምረው። አሜን። በጣም ቴንክ ዩ። ምንም ጸውር ነጣብልም በጣም በጣም ታናሽ በጣም የታወቀ ታላቅ ስለሆነ ትክክል የመባረክ በጣም ስልጣን አለ። አይ ልብ ያለውና ባክ ከቡራኬ ጀምራለሁ። ዘመን ይባርክ፣ ጤናን ይባርክ፣ ኑሮን ይባርክ። አሜን አሜን። እግዚአብሔር ለትውልድ በረከት ያርግ። ከኔ ብለጥ ነገር ሁሉ ይስፋ ይውረስ። ለምድሪቷ ለሀገሪቷ ለትውልድ በረከት ያርግ። ሳቅ ደስ ይበል። ረጅም እድሜ ከጤና ጋር እግዚአብሔር ይስጥ። አሜን አሜን። ዋው ተመልካቾች ይሄ እንዳመልጣችሁ። አሜን። ዋላ ባርካለሁ። በደስታ በደስታ። ምክንያቱም ዋናው ዛሬ ትኩረታችን ቡራኬ ስለሆነ በቡራኬ ላይ እንቆያለን። አየሩ ቡራኬ በቡራኬ መያዛል ያዛለበት ትክክል ነው። ያ ጌታ ይክበር። አሜን። 11 መጽሐፍ ብጽፍም ጻፊ ነኝ ብዬ መናገር አልደፍር። ከጽሁፌ ጀርባ ያሉ ታይፕ ከሚያደርጉ ጀምሮ
አርታዊ የሚሰሩ በጣም የተባረኩ በቀደሙ ጊዜ ወንድም ያካሉ ሽኩር፣ ሁለተኛ ደግሞ አሁን ደግሞ ተከታታይ ጊዜያት ግብርማቸው ሀብቴ በላይ ታርጌት የሚያዘጋጀው ወንድማችን በጣም የተባረከ በጣም እግዚአብሔር በብዙ ጸጋ ብዝተውለታል። ለብዙዎች በረከት ሆነዋል። የጋራ ነው፣ አብረን ነው የምንሰራው ማለት ይችላል። በእውነት ስለሱ ጌታን አመሰግናለሁ። ከዛ ውጪ ግን መንፈስ ቅዱስ እንደጻፈ ነው ማምነው። እኔ ጻፊ አይደለም ስለ ሁሉ ጊዜ የተጻፈውን መጽሐፍ አርታውት ጋም ሳይሄድ እኔ በእጅ ነው መጽፈው። ታይፕ ሰው አይደለም እና በእጅ መጽሐፍ ነገር አለኝና ከመልሼ ሳነበው እኔ እንዳልጻፍኩና 3 4 ደግሜ ሳነበው የራሴ እንዳልሆነ ስለማስብ ጻፊ እንዳልሆንኩ ማስበው ሰው እና ከዛ ውጪ ግን መልክተኛ ነኝ ብዬ ነው ማስ መልክት ነው የመልክት ጉዳይን የሚያሳስበኝ እንጂ የጽሑፍ ድርደራ ጉዳይ አያሳስበኝ። መልክቱ ተደራሽ መሆኑን ነው የሚያሳየው። መልክት ላይ ትኩረት እንዳደረግ የሚያደረገኝ ነገር ወደ ኋላ ተመልሼም ባይ በቦሌ አማኑኤል ህብረት ቤተክርስቲያን ከጅማሬ ጀምሮ ለ10 ዓመት በየወሩ ወርሃዊ መልክት፣ ዓመታዊ መልክት በብሮሸር አዘጋጅቼ ሰው ከትምህርት በኋላ ግራና ቀኝ ጀርባውም ጭምር ያለበት ጽሑፍ ይዞ ይሄዳል። እንዳሁኑ ቢያንስ 1000 የሚያክሉ ኮፒዎች ሰዎች ይዞ ይሄዳሉ። ከዛ ደግሞ ኢንተርኔት ላይ ወደ 10000 የሆኑ ሰዎች የዛሬ ምናም ሰዎች ደግሞ ፎርዋርድ እየተደረገ ተደራሽ ይሆናል። እና ያ አጥቢያን ማዕከል ያደረገና ወደ አጥቢያ ጻ እግዚአብሔርን ጸጋ ለካፈሉ የሚመጡ ሰዎችን ተደራሽ ያደረገበት እድል ያ ያ ነገር ከአጥቢያና ከዛ አካባቢ አላለፍ ሳልፍ ሲቀር ወደ መጽሐፍ ደግሞ እንዲመጣ አደረገኝ። ስለዚህ መጽሐፍ ደግሞ ለትውልድ እንዲደርስ ምክንያት እንዲሆን ነው ያደረገው። ያ እንዳነሳው ጥያቄ ከፍተኛ ተግዳሮት አለ አንባቢ ባልሆነ ማህበረሰብ ውስጥ መጽሐፍ ጽፎ ሁለተኛ ሶስተኛ ብሎ መሄድ በራሱ በእግዚአብሔር እርዳታ ብቻ ነው። አንባቢ ማህበረሰብ ብቻ ሳይሆን ተደራሽ የምናረግበት መንገዱ ራሱ አስቸጋሪ ነው። ማለት መጽሐፍት ቤቶች ጋር ያለው ነገር መጽሐፍ ጽፈ ክርስቲያን መጽሐፍት ቤቶችም እንዲሁ አንድ ሁለት ታማኝ ብለን ስማቸው ብለን ጠቅስ የሚገባን ካልኑ በቀር በብዙ ዋጋ የሚያስከፍሉ ናቸው። ዋጋውን ከፍዬ ስለማቀው ነው። አዎ 5-6 ዓመትም ክርስቲያን ናቸው፣ መንፈሳዊ ናቸው። መጻፈን ተቀብሎ ሽጦ መመለስ ደግሞ ነገር የላቸውም። ይሄን ሊታረም የሚገባ ችግር ነው። ምክንያቱም ተደራሽ እንዳይሆን አንድ እንቅፋት የሚሆነው ጻፊዎችን እንዳይበረታታ የተደረገው እሱ ነው። መልክ ያዙ። እኔ አሁን አባትና እናት ማክበር መጽሐፍ ጋር ብቻ መጽሐፎች ሜጋ መጽሐፍት መደብር አሉ። የመንግስት መጽሐፍ ላይ በጣም ስርዓት የተጠበቀ ሲስተም የተጠበቀ ነው ይመለሳል። እና ይሄ አንዱ አለ አንባቢ ያለ መሆን ነገር አለ። ብዙዎችን በዛ ምክንያት ያቆማሉ። ግን ኑሮዬን፣ ትዳሬን፣ ቤቴን፣ መኪናዬን፣ ቤቴን ልቀይር ነው የሚባለውን እንደ ቤተሰብ ወሰነ ለትውልድ ተቆርሼ ልለፍ ማለት ይጠይቃል። እና ከመጽሐፍ ተሽጦ ገንዘብ ይመጣል ተብሎ ሳይሆን መልእክቱ ተደራሽ ይሁን ከማለት አንጻር ነው ማስበው። እኔ አንድ በጣም ደስ የሚለኝ ነገር አሁን እሁድ የተመረቀው ቡራኬ መጽሐፍ ነው። አንድ ሁሌ ሳስበው ህንጻ ተገንብቶ ቢሆን የልጅ ልጆቼ ህንጻ ቢወርሱ ትልቅ ህንጻ ቢወርሱ ህንጻስ እኔ በህይወት ወለለበት ጊዜ ለልጅ ልጆቼ ህንጻ ስለኔ ሊያወራቸው አይችልም። ይሄ መጽሐፍ ግን ለልጅ ልጆቼ እጅ ይቀመጣል። በጣም ቅድመ አያታችን ብያሉ ያ ይሰሙኛል። የሳስብ ሌላው ትውልድ ባይሰማ እንኳን የልጅ ልጆቼ እንኳን ይሰሙኛል። ሃርድ ኮፒ ነው ቢያጡ እንኳን ወዘ መዘክር እንኳን አያጡም። ግን ባነበቡ ቁጥር ይሰሙኛል፣ ድምፄን ይሰማሉ፣ ሀሳቤን ይሰማሉ፣ እንዴት ነበረ ይላሉ። ስለዚህ መጽሐፍ የዛን ያህል ላለንበት ትውልድ ሳይቀር የሚቀጥል ነው። ዋጋ ያስከፍላል፣ ኑሮ ያስከፍላል። ግን ያን በማሰብ ግን እንድንጨክን ደግሞ ያደርጋል። በጣም ነው ያደነኩ። ምክንያቱም እኔ
አንድ መጽሐፍ አዘጋጅቼ ነበር። ከዛ እሱ በእንግሊዘኛም በአፋኖሮም ተተርጉሞ ግን ወሃርድ ኮፒ አልታተመ። ምክንያቱም አማርኛው ላይ የከፈለው ዋጋ ስለነበረ ተጨማሪ በጣም ብዙ ዱላ እንዳይደርስብን። አንተን ስመለከት ለምሳሌ እናትና አባትህን አክብር የሚለውን በኦሮሚኛ፣ በትግርኛ፣ በህንዲኛ፣ በጀርመንኛ፣ በእንግሊዘኛ እንደዚህ ሁሉ ታትሟል። አሁን ቅርብ ጊዜ አራት መጽሐፍ በኦሮሚኛ አስመርቀሃል። ምለ እንዲህ ሄዶ እንኳን በማይመለስበት ማለት ተሸጦ ገንዘቡ እንኳን በማይመጣበት ሂደት ውስጥ እንኳን ይህን ያህል ዋጋ እየከፈልክ ነው እና መልክተኛ ነኝ ያልከኝ ነገር በደንብ ጫና እንዲኖረኝ በደንብ ጫና እንዲሰማኝ አድርጎኛል። እና ምናልባት ከዚህ አንጻር ለአንባቢዎች የምትላቸው ነገር ካለ ወደዚህ ከመግባት በፊት ለአንባቢዎች ምለው በተቻለ መጠን ማንበብ እንድንችል አበረታታለሁ። ማንበብ ባንችልም መግዛት እንድንችልም አበረታታለሁ። ለምን ዛሬ ማንበብ የምንችልበት ጊዜ ባይኖርን ነገ ማንበብ የምንችልበት ጊዜ ነው እግዚአብሔር ይሰጠን። አሜን። ይችላል። እኛ ባናነብ እንኳን ቤታችን ውስጥ የገባው ሐሳብና መልእክት ነገ እኛ ባንኖር እናንተ ባትኖሩ ተመልካቾቻችን ለልጆቻችን ሊሆን ይችላል። ዛሬ ምናልባት የታተሙ መጽሐፎች ዲስፕሌይ ላይ ነገ ላይኖሩ ይችላሉ። የዛሬ 20 አመት 22 አመት 23 አመት ገዝተን ያነበብናቸው መንፈሳዊ መጽሐፎች ዛሬ ዲስፕሌይ የሉ። ዛሬ አዳዲሶች ናቸው። የድሮን ፈልገን አናገኝም። ባለፈው አመት የኦግስተን ኑዛዜ የሚባለው መጽሐፍ ከ1600 አመት በኋላ ተፈላጊ ሆኖ እዚህ ተተርጉሞ ለመግዛት እንኳን ካቶሊክ ካቴድራል ላይ ልናገኝ አልቻልም። ሰው ልከንም ቶሎን ከ1600 አመት በኋላ የልጅ ልጆቹ እንኳን በህይወት የሉ። ስለዚህ ተደራሽነት ውስጥ ጋር እንደሚሆን አይታወቅም። ግን በእጃችን በነስ ቅርስ ነው፣ ለትውልድ የሚተላለፍ ነው። የበለጠ ደግሞ እንድናነብ ያበረታታናል። ይሄን በጣም ከዚህ አንጻር እኔ ተመልካቾች ማንበብ አለባቸው፣ አገልጋዮችም መጻፍ አለባቸው ብዬ አስባለሁ። መጻፍ አንዳንድ ጊዜ ንፉግ እንዳልሆንኩ ሁሉ ይሰማኛል። እኔ ለምንድን ነው እኔን የአክብሮትና ቡራኬ ትምህርት እግዚአብሔር እኔ ሰጠኝ እኔ አይደለም። የሆነ ቆፍሬ ያገኘሁት የኔ የምለው ነገር የለኝም። ሐሳቡን ባለቤት እግዚአብሔር ነው። የራእዩ መልእክቱ ባለቤት እግዚአብሔር ነው። እውቀቱ ባለቤት እግዚአብሔር ነው። እግዚአብሔር የሰጠኝ ነገር ይዤው ከከተማ ወደ ከተማ፣ ከአገር ወደ አገር ራሴ ጋር ብቻ ይዤ በፓወርፖይንት እያስተማርኩ መሄድ ይችላለሁ። ግን እሁድ ዕለት ይህን መጽሐፍ ጽፌ ካረኩበት ጀምሮ ሌላው ሰው ኦልሬዲ ፓብሊክ አድርጌዋለሁ። ሌላው ሰው እንዲያነበው እንዲያስተምርበት አድርጌዋለሁ። ብዙ ሰዎች ከኛ ከምንጽፍ የተሻለ እውቀትና ዝግጅት ትምህርት ያላቸው ግን አንድ መጽሐፍ ያልጻፉ አሉ። ንፉግነትም እንዳይኖር ብዬ ፈራለሁ። ያችን ትምህርት የተለያየ ዓለም ዞር ያስተምሯታል፣ ከእጃቸው ከወጣ በኋላ ሌላ ሰው ያስተምርበታል የሚል እሳቤም እንዳይኖር ፈራለሁ። ስለዚህ እግዚአብሔር ነው የሚያውቀው። ግን ራሴን ሳስበው ትውልድ እንዲያስተምርበት አንዱን ሳወጣ እግዚአብሔር ላይ ይጨምርልኝ፣ ሳወጣ ይጨምርልኛል፣ ሳወጣ ሌላ ሐሳብ ይጨምርልኛል። እና እነኚህ ነገሮችም በአገልጋዮችም በአስተማሪዎችም ሳይቀር መታረቅ ያለባቸው እውነቶች ናቸው ብዬ አስባለሁ። በጣም ግሩም ነገር አነሳልኝ። በተለይ ይሄ ብዙ ጊዜ ከኛ ከፍ ያሉ ሰዎች ጋር የምናየው ክፍተት ይህ ሀሳባቸውን እነሱ ጋር ብቻ ይዞ የማስቀረቱን ነገር። እኔ አንድ ሰው ከዚህ ቀደም ሲናገር በጣም ያስደነቀኝ ነገር ከባዶ ማሰሮው ጋር አያይዞ ሙሉ ከሆነ ሁሌም አይጨመርበትም አለ። ምሳሌ ያደረገው ምንም ነገር ዝማሬም ይሁን ሐሳብም ትምህርትም ይሁን እስካላውጣና እስካለቀቀው ድረስ እግዚአብሔር አይሞላህም፣ አዳዲስ ነገር አይሰጥህም። እና ያለውን ነገር ልቀቀው፣ ሌሎች ይጠቀሙበት። አንተም ባትዘምረው ሌላ ሰው ይዘምረው፣ አንተ ባትጽፈው ሌላ ሰው ይጻፈው፣ ግን አውጣው ይውጣ፣ ከዛ እግዚአብሔር ይሰጣ የሚል ነገር ሪማይንድ አድርግ። አሁን ከእንትኔ ውጭ አመጣብኝ። እና ይሄንን ነገር ቢለምዱት ጥሩ ነገር ይመስለኛል። የዶች ጩኸት በጣም ውስጥህ ያለ ነገር ነው። ተደጋግመህ የምታደርገው ነገር ነው። በሚዲያ ሰዎች እግዚአብሔራዊ አመለካከት እንዲኖራቸው ከነሱ በታች ያሉትን በኢኮኖሚ የተጎዱ ሰዎችን ማሰብ እንዲችሉ እንዲያደርጉ የምትሰራው ስራ ነው እና ከዛ ጋር የይዤ ባነሳለ ደስ የሚለኝ በዓላትን አስታካችሁ በቤተ ክርስቲያንም የምታደርጉት ነገር በጣም አስደናቂ ነገር ነው እና
በቃ በጣም በርከት ያሉ ሰዎች ተሰብስበው በሬት አርጉዶላቸው እዛ መመገብ ሳይሆን ብዙ ጊዜ እዛ መመገቡን አንዳንዱ ጊዜ እንሞክራለን። ግን ይሄ ለቤተሰቦቻቸው ይዘው ሄደው እዛ የሚቆዩበትን ያክል የሚደረግበት ነገር እና ሌሎች እንዲማሩበት ፈልጌ ነው ይህንን ያነሳሁልህ። ፓስተር፣ ይሄ እንግዲህ ወደ 13 ዓመት አካባቢ የሆነ ነው። ስለ ድሆች ጩኸት የድሆች ጩኸት ወጣ የሚል መጽሐፍ 2014 ላይ ወደ 17 ምዕራፍ ያለው መጽሐፍ የጻፉት መጽሐፍ አለ። ከሱ በኋላ ግን ቮይስ ፎር ፑር ስለ ድሆች ጩኸት በሚል አድቮኬሲ ተቋም ድምጽ የሚያሰማ ለድሆች የሚሞግት ለድሆች ድምጽ የሚጮህ እኔ ድሃ አምባሳደር ነኝ የሚል በመንግስት ኤጀንሲ ፈቃድ አውጥተን በሱ ላይ ማንቃት ማስተማር ለድሆች እንዲራሩ እና የሚያካፍል ትውልድ እንዲነሳ የማስልጠን የማስተማር ስራዎች አሉ። እንዲሁ ከዛ ተነስቶ በትምህርት ሚኒስቴር ላይ ኮንሰፕት ኖት አቀርበን በግብረ ገብ ላይ ከ0 እስከ 8 ያክፍል ላይ ለድሆች ማካፈል የረዳ ያገልግሎት ትምህርቱ እንዲገባ የማድረግ እድል አግኝተናል። ዋው! ከድሆች ጋር እና ወደ 6 ዓመት በላይ ደግሞ በልሻዳ ቴሌቪዥን ስለ ድሆች ጩኸት ትምህርት ሰጣሉ። ማስተማር፣ ውይይት ማድረግ፣ ድምጽ ማሰማት ስራዎች ይሰራሉ። ከዛ ውጪ ግን እንደ አጥሚያ መጋቢ ቦሌ አማኔ ህብረተክርስቲያን ደግሞ ከድምጽ ባሻገር በተግባር መናረጋቸው ነገሮች አሉ። ሌሎች አጋሮችንም በማስተባበር አንደኛው በሶስቱም በዓል ፋሲካ፣ ገናና እንቁጣጣሽ ላይ ወደ 1000 የሚያክሉ የሚጠጉ ጎዳና ተዳዳሪዎችን ቤተክርስቲያንም ያለችው ፍላምጎ መስቀል አደባባይ አካባቢ ስለሆነች ማከሉ የኛ ሐላፍነት ነው በማለት በዚህ በኢሴ ፓርክ ላይ ድንኳን ጥለን ጎዳናዎችን መግባለን። በሶስቱም በዓል አንደኛው በዓል ላይ ደግሞ ፋሲካ ላይ አረጋውያንና ጧሪ ቀባሪ ያላቸው አረጋውያን አዛውንቶች አሉ። እነሱም ከአንድ በሬ ነበር የጀመርነው የዛሬ 12 ዓመት አካባቢ። ልክ ኩዳዴ የሚባለው ጾም ከሃይማኖታዊ ነገር አልፎ ባህል ሆኗል። ስጋ መብላት ሁለት ዓመትም ማይበሉ ዓመትም ማይበሉ ሰዎች የዛ ቀን ለነሱ ዓመቱ ሙሉ ጾም ነው፣ ግን ያ ቀን ደግሞ የተለየ ስሜት አለው። ስለዚህ ጎረቤቶቻቸው ላይ ጥብስ ሲሸታቸው እንዳዝኑ፣ እግዚአብሔርንም በእግዚአብሔር እንዳማሩ፣ ምድሪቷ እንዳይረግሙ፣ ስለዚህ ከጎረቤቶቻቸው እነኚህ ጧሪ ቀባሪ የሌላቸው አረጋን እንዳንሱ፣ ምድሪቷን በልቶ ይመርቁ፣ ደስ ይበላቸው፣ እኛን የሚመርቁ ምድሪቷን ይመርቁ፣ ለዚህ ገንዘባቸው የሚያወጡ ሰዎች ይመርቁ። አሁን ከቡራኬ ጋር የተያዘ ነው ይሄ፣ አረጋውያን ይመርቁ በሚል ከአንድ በሬ የጀመርነው ነገር እያደገ እያደገ 10 በሬ 15 እየደረሰ አሁን በዚህ ዓመት 27 በሬ ነው ያረድነው። 27 በሬ ያርደን 500 ምናምን ቋሚ አረጋውያን አሉ። ወደ 50 ዓመት ከዚህ በኋላ የሚጠጋ ደብተር አዘጋጅተናል። ሌሎች አረጋውያንም ሲሞቱ ሌላ የሚተካበት ቋሚ ደብተር ተዘጋጅቶላቸዋል። የቦሌ አማኔ ህብረት ቤተክርስቲያን የቅርጫ ስጋ ያደረገን ቅርጫ ስጋ ፕሮጀክት የሚል ይመጣሉ፣ ፈርሞ ብቻ ይቀበላሉ። ስለዚህ ካናዳ ያሉ የኤድመንተን ወንጌላዊት ቤተክርስቲያን እና ሌሎችም አብሮ ተባባሪዎች አሉ፣ አሜሪካም የተለያዩ ወንድሞች እዚህም ያሉ አሉ፣ አጋር የሆኑ በዚህ በጣም ከኛ ጋር መስራት የጀመሩ አሉ። በዚህ መልኩም በአካባቢው ላይ በጣም ተደራሽ የሆኑ አሉ። በቸርች ውስጥ ደግሞ ቋሚ የሆኑ ቀለብ ህክምና ድጋፍ የሚያገኙ ያለ ፈረንጅ እርዳታ የእኛን ሰው በማስተባበር ብቻ ወደ 120 አረጋውያን አሉ። ከዛ ደግሞ ወደ 200 ወላጅ አልባና ችግረኛ የሆኑ ልጆች አሉ፣ ቀለብ የሚወስዱ ክትትል የምናደርጋቸው ደግሞ አንድ 30-40 የሚሆኑ ደግሞ ራሳቸውን የሚቻሉም አሉ። በዚህ መልኩ የድሆች ጋር ያለው ነገር ድምጽ ማሰማት፣ ማስተማር፣ ማካፈልን ብቻ ሳይሆን ተግባራዊ የሆኑ ናሙናዊ ስራዎች ነው። አብሮ በዛ ውስጥ ይሰራ በጣም ምክንያቱም እኔ ልቤን የሚነካኝ ሁልጊዜ ስመለከት፣ ለምሳሌ አንተ ከልብህ እንደሆነ ያየሁባቸው የራሴ ምልከታዎች አሉ። ለምሳሌ በቤተክርስቲያናቶች አካባቢ ፕሮጀክቶች ሊኖሩ ይችላሉ። ፕሮጀክት ተቀርጾ ያንን የሚከታተሉ ሰዎች ይኖሩና አገልግሎቱ ይቀጥላል። በሬ ተራ እናይሃለን። በሬ ስትመርጥ ስትገዛ ምናምን እዛው ይሄ በሬ ተራው ማለት ምን እንደሚመስል ስለማውቀው ነው እኔ። እና እዛው መካከል ተገኝተህ ራስህን የምትሄደውና እውነተኛ ይሄ ዝቅ ብሎ የመጋቢነቱ በደንብ ህይወት አለህና ምናልባት ይሄ እንዲህ ሲምፕል ምን እንግዲህ ሰዎች ይረዱናል ብዬ ነው ጊዜ የቀላቀልኩት። ቀለል ብሎ በደንብ እንዲህ ለመኖር ያስቻለህ
ቀድሞ የነበረህ የሚሊተሪ ኤክስፒሪየንስ ወይ በጌታ ቤት ውስጥ በማደግ ውስጥ ያገኘው ህይወት ከየትኛው ጋር አገናኘ? ያው አንዳንድ ነገሮች ከአንዳንድ ነገሮች ውጤት ሊሆኑ ይችላሉ። እኔ በትልልቅ አለቆች ስር ታዛዥ ሆኜ በትልልቅ ጀነራሎች፣ ኮሎኔሎች፣ ትልልቅ በጣም ትልልቅ በተከበሩ አለቆች ስር ነው ያደግኩት። በመከባበርና በማክበር በመታዘዝና በማዘዝ መርህ ውስጥ ነው ያደግኩት። በጣም በ14 15 ዓመት እድሜ ውስጥ ወታደራዊ ዓለም ውስጥ ገብቼ 16 ዓመት እስከ ሻምበል ማዕረግ ውስጥ እዛ ነው ያሳለፍኩት። ያ ግን በህይወቴ ላይ መከባበር መታዘዝን ዝቅ ብሎ መስራትንም ጭምር በህይወቴ ውስጥ ፈጥሮ ይሆናል ብዬ አስባለሁ። ብዙ ነገር የጨመረልኝ ነገር አለ እና እግዚአብሔርን ለጊዜ ማመሰግነው በወታደራዊ ዓለም ውስጥ ማለፌን ለአሁን ላለሁበት አገልግሎት ከእግዚአብሔር ጥሪ ከእግዚአብሔር ጸጋ ቀጥሎ ትልቅ ነገር ስፍራ እንደሰጠኝ አቃለውና ግን ከዛ ውጪ ግን የማምነው በተለይ የባሪያ አመራር ሰርቫንት ሊደርሺፕ የሚለው ነገር በጣም ከልብ አምናለሁ። በቃ ከልብ አምናለሁ። እና ለምንድን ነው አሁን የሚያስደነግጠው? መኮፈስና መታበይ አይደለም። ትሁት መሆን ነው የሚያስደነግጠው። ለሰው ትሁት መሆን ነው የሚያስደነግጠው። ሰዎች ለምደውታል ማለት ነው። ያኛውን የመቀባት ምልክት አድርጓል ሰው በጣም ያኛውን የመቀባት በጣም ልዩ ቀባት እንዳለ በጣም የመጠራት የመቀባት የእግዚአብሔር አብሮ ያለ በጣም የተለየ አድርጎ ነው። ዝቅ ብለ አቅፈ በየቦታው ከሰው ጋር ሄደ በሬተራው ለ ከዶሽ ጋር ስታሳልፍ ያልተቀባ ያልተጠራ ምንም ነገር የሌለ አድርጎ ምን የታሰበ በጣም ከፍተኛ የሆነ እንትን የተፈጠረው እኛ ማህበረሰብ ደግሞ የሚያከብር ደሴት ስትፈጥር የተለየ ስትሆን እንደዚህ ይሆን ስትወጣጠር እና ልዩ ነገር ያለብህ ይመስላል ተቀባይ ይመስላል። በቃ የፈውስ ማዕከል የሆነ መልእክት ማዕከል የምናምን ማዕከል ይመስላል። እና ስትቀርብ የሚያቀልህ አድርገው ነው የሚያቀለው። የሚያከብረውም ህይወት የሚያከብረውም የሚያቀለውም የሚያከብረው ባህሪ ነው። የሚያቀለው የሚያከብረው የክርስቶስ መልክ በኛ መገለጡ ነው። ለጊዜው ያ የባቢሎን መንፈስ ሳናቀው የባቢሎን መንፈስ ሲገድልኝ አይነት የባቢሎን መንፈስና የክርስቶስ መንፈስ ካለየ ነው በጣም አደገኛ ነው። እና የባቢሎን መንፈስ ርቀት ይፈጥራል። ስገድልኝ ርቀት ይፈጥራል እንዲያርግልኝ ይላል። የክርስቶስ መንፈስ ደግሞ ምንድን ነው? አብሮ በክርስቶስ አብሮ ነው የሚያሳልፈው። አብሮ እነኚህ ነገሮች የተቀጠቀጠ ሸንቁጧል ሸንበቋል አልሰበረም የሚጤስ ጧፍ አላጠፋም የሚጮው ድምፅ አይሰማም ከኃያላን ግን ምርኮ ተካፈለ ይላል። ይሄ በጣም ከባድ ነው። እንዴት ነው እኔ አሁን ሚሊተሪ ያሳለፍኩ ሰው ነኝ። ኮስተር ካልክ አለቅነት ካልታየብህ ምን ካልታለብህ የምትመራ አይመስልም። ወታደር ራሱ እኮ የምናውቀው የሆነ ቀጠን ያለ ሰው ነው። ያ ነው ግን እኛው የሚመራ አይመስልም ግን የክርስቶስ ነው። አሜን። እና እሱን መለማመድ ይገባል። እኔ ጥሩ ነኝ በጣም ተሻልኩ ነኝ ባልም ማምነው እምነቴ ግን የክርስቶስ መንገድ ያዋጣል። በጣም ደስ ይለኛል። ሁለት ነገሮችን እዚህ አያይዘህ እንደው ወደ ዋናው ጣቢያ ከመመለስ በፊት የመጀመሪያው ነገር አንተ ሚሊተሪ ስላነሳልኝ በኋላ ላይ የምንመጣባቸው ነገሮች አሉ ብዬ አስባለሁ። ይሄ ኦርደር ያልከኝ ነገር ለምሳሌ ከታላላቅ አለቆቼ ጋር እኔ ወዳጆች አሉኝ አሁንም በዚህ በውትድርና ዓለም ውስጥ ያሉ ማከብራቸው ትልልቅ ሰዎች እና እነሱም ጋር ስለማይ ነው ይሄ ማዕረጉ ካለ የመከባበሩ እንትኑ ይከበራል። እና ይህንን በቤተ ክርስቲያን ውስጥ ታያለህ? እኛ መካከል እንዲህ አይነት አክብሮታዊ ስርዓቶች አሉ? መከባበሩ አለ? የለም ማለት ይሻላል ማለት እንዲሁም መብለጥ ያለበት ከዛኛው ይልቅ የእግዚአብሔር ቤት ስርዓት መኖር የሚገባው መከባበር የሚኖረው ሊኖር የሚገባው እሱ ነው። የእግዚአብሔር ቤትም ተቋም ስለሆነ ስርዓት ይፈልጋል። እግዚአብሔርም የስርዓት አምላክ ነው ግን በተለይ እንደዚህ አይነት ስርዓት መከባበር ከሞላበት ቤት ውስጥ አድጎ የመጣ ሰው ቤተ ክርስቲያኑ ሰው ሁሉም ሰው አባቴ ነው በቃ ምንም ነገር ቃንስቶን ቢሄድ የአባቴ ቤት ነው የሆነ ነገር ቢያደርግም ያባቴ ነው የሚልበት መታዘዝ የህይወት ስርዓት ባለውንበት ቦታ ላይ ከባድ ነው። እና አሁንም ስለ አክብሮትም ሳነሳ ማነሳው
አሁን በእንደዚህ አይነት ስርዓት ውስጥ በመከባበር ነገር ብቻ ነው ሁሉ ነገር የሚሰራው። መሪውን ያከብራል፣ አለቃውን ያከብራል። እኔ ቅርብ ጊዜ ወዳጆቻችን አብሮ ስራ ላይ የነበሩን ድሮ አብረን አንድ ኮርስ የነበርናለንና አንዱ ፋብሪካ አስመርቆ ምሳ ግብዣ ነበርና ከዛ አንድ ሌሎች ምድብ ያስተማረ ሻለቃ ከናዝሬት መጥቶ ምሳ አንድ ቦታ እየበላን እያለን ሻለቃ ሆኖ ነው በደርግ ጊዜ ከስራ የወጣው። ቀጥታ አለቃው ኮሎኔል ነው ያለው፣ አሜሪካን ነው። እዚህ ያለው አንድ ሰው ኮሎኔል ከሌ እኮ አሜሪካን ያለው ስልኩ ማለኝ ብሎ ደውሎ አገናኝ። ከ30 ዓመት በኋላ ከተቀመጠበት ቆሞ ጌታዬ ደህና ነው ወይ? ጌታዬ ጤና ደህና ነው ወይ? ጌታዬ ደህና ነው ብድግ ብሎ ቆሞ ፊት ለፊት አይደለም፣ በስልክ ውስጥ ማለት ነው። ሚደንቅ ክብሩት። ሚሊተሪ እስከ መቃብር ድረስ የሚከባበር እስከ መቃብር ድረስ አለቃው አለቃ ነው፣ መሪው መሪ ነው። አሁንም እኛ ድሮ የመሩን ሰዎችን ስናገኛቸው ምንም ጡረታ ናቸውም የሚል የለንም። ጀነራልም ከሆነ ኮሎኔልም ከሆነ የነበረ ከሆነ ያን አክብሮት አሁንም እኩል ነው የምንሰጠው። በቃ እኩል አሁን የነበርን ስንገናኝም ያለው አክብሮት እሱ ነው። በቃ ቤተ ክርስቲያን ውስጥ ግን ጥሎ ማለፍ ነው ያለው። ትላንትና ደህንነት ያስተማረውን ደቀ መዝሙር ያስተማረውን ያጋባውን በብዙ ነገር ላይ የመራውን ዋጋ የከፈለውን ፊተኛ እንዲሆን ያደረገውን የደረሰበት እንዲሆን ከእግዚአብሔር ቀጥሎ የጠቀመውን አቅጣጫ የሰጠውን መሪውን ግን በዛ ልክ ማክበር ቀርቶ መኖሩንም አያስታውስም ስንከባበር። ስለዚህ ቤተ ክርስቲያን ውስጥ ከፍተኛ ክፍተት አለ። አሁንም የአክብሮትና የቡራኬ ተሐድሶ መነሳት አለበት ሲባል የኦርደርም ጭምር ነው። ሁለት ዋልታ ጥግ የሆኑ ነገሮች አሉ። ከምዕራብ አፍሪካ የመጡ የተወሰዱ መጽሐፍ ቅዱሳዊ ያልሆኑ ቀይ ምንጣፍ ይነጠፈልኝ አይነት አጃቢ ይቁምልኝ አይነት የክርስቶስ መንገድ ያልሆኑ ነገሮች አሉ። ማለት ያልተገባ ለእግዚአብሔር የሚሰጥን አክብሮት ለሰው የሚሰጥበት እሱን አይደለም። ደግሞ መጽሐፍ ቅዱስ በአንደኛ ጢሞቴዎስ 5:17 ላይ በማስተማርና በመስበክ የሚደክሙ በመልካም የሚያስተዳድሩ ሽማግሌዎች እጥፍ ክብር ይገባቸዋል። ይህ በማስተማር በመስበክ ሽማግሌዎች ስል ኦፊሱን ጭምር ነው የሚናገረው ጳውሎስ። ስለዚህ ሽማግሌ የተመረጡትን ብቻ አይደለም፣ ቤተክርስቲያን የሚመሩትን በየትኛው ሁኔታ የሚመሩትን መሪነትን፣ ኃላፊነት ከእግዚአብሔር ውክልና ያገኙትን ስልጣን ያላቸው ሰዎች ደግሞ በመልካም ያስተዳድሩ። መልካም ያስተዳድሩ ማለት ሌባ ያልሆኑ፣ ረብ ማይፈልጉ፣ ደፋሮች ያልማይሆኑ፣ መንጋው ላይ ማይጨክኑ፣ የሚራሩ መልካም የሆኑን የክርስቶስን ባህሪና መልክ ህይወት የሚታይባቸው በመልካም ያስተዳድሩ። እነኚህ ሰዎች እንደ በር ጆንያ መረገጥ የለባቸው። እነኚህ ደግሞ አልተከበሩ፣ እግዚአብሔር የሚፈሩ ዋጋ የሚከፍሉ ትዳራቸውን ኑሯቸውን ለወንጌል የሰጡ ለሰው ህይወት የሚኖሩ ደግሞ ስፍራ አልተሰጣቸው። ሁለት ጥግ ነው የሚታየው። አንድ መጽሐፍ ቅዱስ ያለውን ከምዕራብ አፍሪካ የተኮረጀ ነገር አለ፣ በዚህ በኩል ደግሞ ሌላ ጽንፍ አለ። ይሄ ነው አሁን ተሐድሶ ሲባል ነው ትክክለኛ በሆነ መልኩ ክብር ለሚገባቸው ክብር ይገባቸዋል። እና በዚህ መልኩ ትውልዱ ደግሞ መቃኘት አለበት፣ መጽሐፍ ቅዱስ ያለውን አክብሮት መስጠት አለበትም ነው። ስለዚህ ወደ ተሐድሶ ከመጣን ወደ ቡራኬ በደንብ እንምጣና ቡራኬንም ትንሽ እናንሳ። ምክንያቱም በዋናነት የአክብሮትና የቡራኬ ተሐድሶ ለማምጣት የሚል ስለሆነ ማለት ነው። የመጀመሪያው ነገር በቀደምም አንተ መጽሐፍም ላይ
አይቻለሁ ስለ ቡራኬ የተለያየ ይሄ ባህላዊ ቀደምት የሆኑ ነገሮችን ሁለት ደሞ ሲመረቅ ጋሽፈራው ነበሩ እና ከነገግራቸው ያስደነቀኝ ነገር እግዚአብሔር አሮጌን ነገር እንዳዲስ ደሞ ሰጠን የሚል ሐሳብ አንስተዋልና ይመስለኛል ተአድሶ ማለት ቀድሞ የነበረን ነገር የማስተካከል ወደ ኦሪጅ ወደ ዋናው ማንነቱ የመመለስ ነገር ይመስለኛልና በዛው ውስጥ አንተ እንዲታደስ እንቅስቀሳ ያርክ ያለው ቡራኬ አስመልክቶ ነውና ቡራኬ ምንድነው እንዳይሉ ትንሽ እስቲ ቡራኬን ምንድነው መጽሐፉን ማጌት ለሚችሉ ወገኖች አንድ ምዕራፍ ሙሉ ስለ ቡራኬ ምንነት በደንብ ለማስቀመጥ ተሞክሯል በተቻለ መጠን በዚህ መጽሐፍ ላይ አንዱ የቡራኬ ምንነትን መረዳት ነው ቡራኬ የሚለው ቃል በተለምዶ ምርቃት መመረቅ የሚለው ቃል ሌላውን መመረቅ በመልካም ቃል መመረቅ ማለት ነው ምርቃት በተለያዩ የባዓዳም ልኮ ስፍራዎች ላይ በቃል እንደደረጃ ሌላ ልማድ ስላለው ቡራኬ ግን ሃይማኖታዊ የሆኑ መንፈሳዊ አባቶች ሃይማኖት መሪዎች ቡራኬ የሚለውን ቃል የተለመደ ስለሆነ ሃይማኖታዊ እሴት ያለበትም አገር ስለሆነ ሃይማኖታዊ እሴቱም ደግሞ በአለም ደረጃም የሚታወቅ ስለሆነ ቡራኬ የሚለውን መባረክ ማለት ነው ባጭሩ መባረክ ሌላውን ሰው ወላጆች ልጆቻቸውን በመልካም ቃል መባረክ እርስ በርስ መበራረክ ሽማግሌዎች ታላላቆች መባረክ የእግዚአብሔርን ቃል መሰረት አድርጎ መባረክ ከተጻፈው ቃል ተነስቶ መባረክን የሚያሳይ ነው እንዲሁ ከመጽሐፍ ቅዱስ እንኳን ቡራኬን ምንነት ባነሳ ዘሁልቁ 6:25 እስከ 22 ጀምሮ ባለው ክፍል ላይ ለሙሴና ለአሮን እስራኤልን ህዝብ ስትባርኩ እንዲህ ብላችሁ ባርኳቸው ባርኳቸው እግዚአብሔር ይባርካችሁ ይጠብቃችሁ ሰላሙንም ይስጣችሁ ፊቱን ያብራላችሁ ይራራላችሁ ፊቱን ወደ እናንተ ያንሳ እኔም ደግሞ እባርካችኋለሁ እግዚአብሔር ቀድመ ሁኔታ ለመባረክ ማለት በመንፈሳይም በመድራይም በሚያስፈልግ ነገር ሁሉ ለመባረክ እግዚአብሔር ቀድመ ሁኔታን ያስቀምጣው መባረክ ፈልጋለሁ ህዝብ ግን በእናንተ በኩል ስትባርኩ ባርካለሁ ስሜን በእስራኤል ልጆች ላይ አኖራለሁ ስትባርኩ ስሜን አኖራለሁ ስለዚህ ቡራኬ የሚባለው ነገር ከእግዚአብሔር የሚመጣ ነው ባራኪው እግዚአብሔር ነው ለመባረክን ስልጣን የሰጣቸው ሰዎች የሚጠቀሙበትን ቃል እግዚአብሔር ያጸናል ሌላው እግዚአብሔርን ቃል ባነሳ ዘፍጥረት 28 ቁጥር 3 ላይ ያዕቆብን ይስሐቅ ሲባርከው ሁሉን የሚችል አምላክ እግዚአብሔር ይባርክ ያፍራ ያብዛ ሁሉን የሚችል አምላክ ስለዚህ ለመባረክ ሲያስብ ከሁሉን የሚችል አምላክን የተነሳው ስለዚህ ቡራኬ የሚባለው በእምነት የሚደረግ ኪዳናዊ ሀብት ነው ኪዳናዊ ሀብት ነው ማይዳሰስ ማይጨበጥ ከቁስ የሚበልጥ ከንብረት የሚበልጥ ከገንዘብ የሚበልጥ ማናቸው ነገሮችንም መንፈሳዊውን ምድራዊውን ነገርን በሰው ህይወት ላይ ሊያመጣ የሚችል የእግዚአብሔር በረከት መንገድ እግዚአብሔር ሰዎችን ልጆች ለመባረክ ለናት ለአባት ለሚመለከታቸው ሰዎች የሰጣቸው ስልጣን እንደሆነ እናያለን በደም ዝርዝር ነገር መጽሐፉ ላይ ተጠቅሷል እንደ አባት ይስሐቅ ያዕቆብን ሲባርክ ያዕቆብ ልጆችን ሲባርክ እንደ ቤተክርስቲያን መሪም እንደ መንፈስ እንደሚባለው ደግሞ እንደ መንፈሳዊ መሪ ሙሴም አሮንም እስራኤልን ህዝብ ሲባርኩ እናያለን እንደ አገር መሪ ደግሞ ዳዊት ህዝቡን ሲባርክ እንመለከታለን እግዚአብሔር ዳዊት ቤተሰቡን ሊመረቅ ሄደ ይላል ከዛ ደግሞ ህዝቡንም ሊመረቅ ወጣ ይላል እንደ መሪ ህዝቡን ይመረቃሉ ይሄ ደግሞ በብሉይ ኪዳን ላይ ብቻ ሳይሆን በአዲስ ኪዳንም ደግሞ እግዚአብሔር ከአንድ አፍ በረከትና መርገም እንዴት ሊወጣ ይችላል ለተባረኩ ለዚህም ተጠርታቸዋል ይላል በአዲስ ኪዳን ስለዚህ መባረክ የሚባለው ነገር አሁን ቅድም እናነሳው ከጸሎት የተለየ ነው ጸሎት ልመና ነው ጸሎት ጥያቄ ነው ጸሎት እግዚአብሔር ሆይ ወንድሜን አብይን እርዳው አግዘው ጉልበት ስጠው እጅህ በሱ ላይ ይሁን ጸሎት ቡራኬ ግን እግዚአብሔር ከፍ ያርግህ ውረስ ያዝ ግዛ ማለት ነው ቡራኬ መስጠት
መስጠት ነው፣ ማስያዝ ነው፣ ማስጨበጥ ነው። ይህን ማየት የሚቻለው ዘፍጥረት 27 ቁጥር 37 ላይ ኤሳው ቡራኬው ካመለጠው በኋላ የአባቱ ቡራኬ ካመለጠው በኋላ መጥቶ በረከት እጅ ብቻ ናትን ለእኔ ስል ጌታ አደረግኩት፣ በህልም በወይንም አበረታሁት፣ የላኛውንም ታችኛውን ሰጠሁት ነው ያለው። ግመል አልሰጠውም፣ አህያ አልሰጠውም፣ ከብት አልሰጠውም። ርስት የላቸውም እነሱ፣ ያላቸው ከብቶች ናቸው። አንድም ነገር እሱ አድኖ እስኪመጣ ድረስ ለያዕቆብ የሰጠው ምንም ነገር የለው። ባሪያ አልሰጠውም፣ ምንም ክፍፍል አላደረግም፣ ሌላ ነገር አልተናዘዘም። አበረታሁት፣ ሰጠው። ምን የሰጠው? በንግግር ቡራኬ ሰጠው። ስለዚህ መራራ እጅግ ታላቅ ጩኸት ጮኸ፣ አለቀሰ ኤሳው። አመለጠው። የከብት ኑዛዜ አላመለጠው፣ ምንም አላም። ያመለጠው ነገር ቢሆን ቃል ነው ያመለጠው፣ ቡራኬን ያመለጠው። ስለዚህ ቡራኬ ከየትኛው ንብረትና ሀብት የሚበልጥ በህይወት እያሉ እናት አባቶቻችን ከሚመለከታቸው ሰዎች የምንወስደው እነሱም የሚሰጡን ከሚዳሰስ ነገር ያለፈ የሚዳሰሰውን ነገር ማምጣት የሚችል የሚጨበጠው ነገር ማምጣት የሚችል የማይታየው ነገር ወደ ማይታይ በእግዚአብሔር መለኮታዊ ስርዓት ውስጥ ማምጣት የሚችል እውነት ነው። ሁሉን ማድረግ የሚችል እግዚአብሔር ነው። የሚሰጥ እግዚአብሔር ነው። የሚሰጥ እግዚአብሔር ደግሞ እንዲህ አርጉ ብሎ ሊባርኩ ለሚችሉ ሰዎች እግዚአብሔር በሰጠው ስልጣን ወደ ሰዎች ህይወት ላይ ተጽዕኖ መፍጠር የሚችል በተግባር በአመታት መካከል የተፈተነ ነገር ነው ብዬ ነው ማለት። አንተ መጽሐፍም ላይ አንስተዋል፣ በተለይ እኛ ወንጌላውያን የዘነጋነው ሀብታችን ነው የሚል ነገር አንስተሃል እና ወደ እሷ እመጣልሃለሁ። እኔ ለምሳሌ ባደግኩበት ቤተሰብ ውስጥ የተለመደ ነው፣ ዘወትር ይደረጋል። ምክንያቶችም በተገኙ ቁጥር ሁሉ ቅድምም እያልኩ ነበር፣ እዛ መካከል ያው ምርቃት ነው የሚባለው፣ እዛ መካከል ከሚነገሩ ንግግሮች አንዱ ለምሳሌ ሲመርቁ አባቶች ሁሌ የምሰማቸው መራቂ ሽማግሌ አሳጣን ይላሉ። ተከታታይነት ያለው ነገር መሆኑን የምታውቀው አባቴ ከአያታችን አያታችን ደግሞ ከቅድመ አያታችን የወረሰው አይነት እንደሆነ በእናታችን በሁሉም ውስጥ አለ። በብዙ ባህሎች ውስጥ ይሄ ነገር አለ። ላነሳለ የፈለግኩት ይሄ መንፈሳዊ ውል ቡራኬ አሁን አንተ ያነሳኸውና ይሄ ደግሞ ባህላዊ የምንለው በእነሱ መካከል ልዩነት ይታያል? ልዩነት አለ በሁለቱ መካከል? ባህላዊ የሆነውን ነገር ሰዎች ምንም መናፍስታዊ አምልኮ ከሌለበት እናት አባት አያቶቻችን ወርሶ ያመጡት ነገር መጽሐፍ ቅዱስ አላነበቡም ይሆናል። መጽሐፍ ቅዱሳዊ መሰረት አይኖራቸውም ይሆናል። ግን መጽሐፍ ቅዱስ መሰረት የለውም ባህላዊ ብለን ማለት ላንችል እንችላለን። ምክንያቱም በተለይ አገራችን ያለውን ነገር ወደ ኋላ ሄደን ስናስብ የሃይማኖት መሰረቶች አሉበት። ወደ ኢትዮጵያ የይሁድ እምነት ገብቷል። ከሺዎች ዓመታት በፊት መጽሐፍ ቅዱስና ከቤተ ክርስቲያን ጋር የተያዙ ነገሮች ገብቷል። የሆነ ቦታ ላይ በትውልድ መካከል ሲሸጋገሩ የመጡ ነገሮች አሉ። ባህላዊው የሆነው ነገርም ምንም ሌላ በአዳም ልኮ ካልተገባበት ቡራኬ ነው፣ በረከት ነው፣ ይሰራል። ሰርቶም መጥቷል። ምናልባት ወደ ክርስቶስ ደህንነት አምጥቶ የእግዚአብሔር መንግስት ወራሽ ላያረግ ይችላል፣ አያረግም። ግን በተፈጥሮ ህይወት ውስጥ ግን ሰዎች የተሳካላቸው እንዲሆኑ፣ ሰዎች ፍጻሜያቸው ያማረ እንዲሆን በጣም ወሳኝ ነው። አሁንም በዚህ መጽሐፍ ላይም በማስተምሮት ላይም ባህላዊውን ይዞት እንዲሄዱ ይዞት እንዲቀጥሉ ሌላ ባህላዊውን የእግዚአብሔር ከእግዚአብሔር ጋር እንዲያገናኙ በመሃል ከባዕድ ጋር የተያዙ ከመናፍስት ጋር የተያዙ ነገሮችን እንዲያስወግዱ አባቶች ይዘው የመጡ ባህላዊውን መጽሐፍ ቅዱሳዊ መሰረት አስይዘው የበለጠ አጠንክሮ እንዲቀጥሉ ለማድረግ ለምሳሌ ጉራጌ ባህል ውስጥ በጣም መጽሐፍ ቅዱሳዊም ስለጠቀስኩ ማለት ነው። አንድ ልጅ ሲያገባ ወደ ጫጉላ ቤት ከመግባቱ በፊት በር ላይ ጋቢ አልብሶ ልጅቷ ጋር ከመግባቱ በፊት አባት ይባርካል። ከኔ ብለጥ ብሎ ነው የሚባርከው። ከሚባርክበት ነገር አንዱ
ዘሩ ከዘሩ ከሄዶ ከመገናኘቱ በፊት ባርኮንም ያስጀምሩ ባርኮንም ያስጀምሩ ትውልድ እየጨመረንም ይሄደው እዚ እኔ ልጄን ከኔ ብለጭ ካልኩ እየበለጠን የሚመጣው እየትውልድ እየበለጠን የሚሄደው እግዚአብሔር የሚባርክ አምላክ ስለሆነ እግዚአብሔር በረከትን የሚያስፈጽም አምላክ ስለሆነ መልካም የሆነውን ቃል እግዚአብሔር የሚያስፈጽ የባሪያን ያፌን ቃል አጸናለሁ እንዳለ የሚያጸና አምላክ ስለሆነ እግዚአብሔር በዚህ ነገር ውስጥ ጣልቃ ይገባል። በመሰረቱ ባህላዊ ጋብቻም ቢሆን ጋብቻም ራሱ ጋብቻ ነው። ጋብቻ ጻድቃል ትክክል ጻድቆን የሚከተለው ባህላዊ ቡራኬም ቢሆን አባት እናት የሚመለከታቸው ሽማግሌዎች ይሁን እንጂ በሰው ልጆቹ ሲሰራ ኖሯል እየሰራ ነው ወደፊትም ይሰራል። ስለዚህ እሱን የበለጠ እንዲጠናከር ያልሆነው ነገር እንዳይሆን ማረግ ነው የሚገባን ብየን ማሰብ። ያ መጽሐፍ ውስጥ ያገኘውት ደስ ያለኝ ነገር አለ። ብዙ ምሳሌዎች አሉ። የተወሰኑትን እናነሳቸዋለን። እኔ ምፈልጋቸው አሉ ዘመካከል ያው ሁሉንም አናካፍላቸውም እንዲያነቡት ስለምንፈልግ። ዘመካከል ከአይሁድ ህዝብ ጋር ያስቀመጥከው ነገር አለ። በአይሁድ ህዝብ ሳምንታዊ የባርኮት ቀን ለማዳዊ እንደሆነ ያስቀመጥከው ነገር አለ። እና አሁን ዓለማችን ላይ ከፍተኛ ኢኮኖሚ አንቀሳቃሽ የሆኑበት ምክንያት ሳምንታዊ ባርኮታቸው ስለሰራባቸው ነው የሚል ነገር አንስተሃልና ይሄንን ነገር ትንሽ እንድንጨውተበት ነው። በዓለም ላይ በኢኮኖሚም በቴክኖሎጂም በትኛውም ሁኔታ ዓለምን በተዘዋዋሪም በቀጥታም የተቆጣጠሩ አይሁዶች እንደሆኑ ይነገራልም ይታያል። ይሄን ለማወቅ ትላልቅ ከተሞች ላይ ያሉ ዳውንታውን ያሉ ህንጻዎች እነሱ ናቸው። ትላልቅ ካምፓኒዎች እነሱ ናቸው። እና በምንድን ነው ነኝ ትንሽ ህዝብ ነው። አገራቸው እንኳን የኢትዮጵያን አርሲ ክፍለ ሀገርን መታከለው ነው። ትንሽ አንተ ትል ያቆብ የተባለ ራሱ እግዚአብሔር ራሱ ሲጠራው ትል ያቆብ የተባለ ከዙሪያ ካሉ ፍልስጤማውያን ያብሳውያን ፈሪዛውያን ባቢሎናውያን ዊያን ከብዙ ቁጥር አንጻር ትል መታከለው ግን በዘመናት መካከለ ስታንቀጠቅጥ ነው የኖረችው። ተጽኖ ፈጥራን የምትኖረው የኖረችውና ይሄ ነገር ምንድነው? አንዱ ግን ሻባት ምሽት የሚባለው ጅማሬ ምሽት አርብ ምሽት ልጆቻቸውን በዘመናት መካከል ይባርካል። የሰንበት መግቢያ ምሽት ላይ ልጆቻቸውን ይባርካል። አባት ልጁን ይባርካል። ይሄ በረከት ቀን ለነሱ ትልቅ ትርጉም አለው። በምንም ሁኔታ ልጆቻቸውን የሚባርኩበት ቀን ላይ ቀልድ የላቸውም። ባለፈው መጋቢት ወር ላይ ቨርጂኒያ ነበርኩኝና ፕሮግራም ከጋበዘኝ ፓስተር ጋር ያነሳን አንድ ኢትዮጵያ ያበሻ ባልተሞር ደሚባል ባልዛው ከተማ ሁለቱም ጓደኞች አሉት። አንዱ ጂውሽ ነው አይሁድ ነው። እና እዛ ጧት ፈተና ነበረው ቀዳሜ ጧት ላይ ፈተና ነበረውና ቢያንስ ሁለት ሰዓት ስለሚያስነዳ ጧት አልደርስም እዛ ጓደኛችን ጋር ነገረው ባክ ልደርና ጧት ይፈተና ይላል። እሺ ችግር ይምጣ ይለዋል። ከዛ አንድ ቀን ሲቀረው ባለፉ መጣለው ያለው ጓደኛዬ ይመጣል እና በቃንተ ጋር ማታ ተቀበለው ያድርና ጧት ይፈተናል ይሏል። ለመሆኑ ምንድነው አይሁድ ነው ያ ጓደኛችን ስል አይ አይደለም ይላል። አይደለም እንዴ ልጆችን ምባረክበት አርብ ምሽት ላይ አዛ ቤቴል ያድር አታስሙ ሌላ ቦታ ፈልግ ብለዋል። ልጆችን ምባረክበት እንግዲህ እንዴት ተጠንቅቆ እንደሚጠብቁ እንዴት እንደሚያስቡ እንዴት እንደሚባርኩ ደሞ ሲባርኩ የሚባርኩበት ቃሎችም ቃልም አላቸው። አንድ አይሁድ አንድ ከተማ ላይ ልጅም ሲባርክ አጠገቡ የሆነ ሰው ሲነግረኝ ከባዱ ነገር ቀላል ይሁንል እንግዲህ ምን አይበረከት እንደሆነ ተጠቅና ይሄ ትልቅ ነገር ነው። ከነሱ የምንማረው ኔ ታድሶ ውስጥም ሳምንታዊ በረከት ቡራኬ ቀን ሊኖረን ይገባል የሚል ከነሱ ባለ መነሳትም ግን ሊኖረን ይገባል። በአንዱ ብሉይ ኪዳን መጽሐፍ አብረን ነው የምንጋራው። በአዲስ ኪዳን ወደ ክርስቶስ አልመጡም ብዙዎቹ መሲሁን አልተቀበሉም እነኚህ ሰዎች።
ግን ብሉይ ኪዳን መጽሐፍን እንዳለ ተቀብሎታል። ሚመሩት ሚያረጉት ሚዋጉት ሚባርኩት በብሉይ ኪዳን መጽሐፍ ነው። ስለዚህ ብሉይ ኪዳን መጽሐፍ ኮ የአዲስ ኪዳኑ ደሞ ጥላ ነው። አረብ ጥላ ነው። ጥላውን ከአካሉ ነጥለን ልናይ አንችልም። ጥላ አለ ማለት አካሉ አለ ማለት ነው። እንዴት ነው በብሉይ ኪዳን ላይ ያለው ቡራኬ ተቀብሎ በእነሱ ህይወትና በልጆቻቸው ላይ ከሰራ እኔ አንዱን መጽሐፍ አብሬ ምጋራው ሰው በቤቴና በህይወቴ ለምን አይሰራ? በእኛ ላይ ለምን አይሰራ? ስለዚህ ይሄን ብንን ለማመድ እኛም ቋሚ ብናረግ ልጆቻችንን ብንባርክ የሚል ነገር አለኝ። እግረ መንገዴን በታድሶ ውስጥ መግባት አለበት ብዬ ካነሳው ነገር አንዱ ብቻል በሳምንት አንድ ቀን ልጆቻችንን በጽሁፍ እነሱ ጋር እንደዚህ አይነት ተማድ እንዳላል ሰማው ግን በጽሁፍ የሚተላለፍ ቡራኬ ቃል በጽሁፍ በአንድ የሆነ አጀንዳ አዘጋጅተን በዚያ አጀንዳ ላይ እኔ ሁለት ሴት ልጆች አሉኝ። ከጀመርኩ አሁን ግማሽ ዓመት ሊሆን ነው። አጀንዳው ላይ አባት ቀን ይጻፋል። በሳምንት አንድ ቀን እኛ ቀዳሜ ምሽት ነው የምናደርገው። አባት ቢያንስ 5-6-10 ነጥብ አንድ ገጽ ላይ እባርካለሁ። ልጄ እንዲያርግሽ እንዲሁን እግዚአብሔርን በመፍራት በጥበብ በእውቀት በማስተዋል በገንዘብ እግዚአብሔርን በማገልገል በትዳር በኑሮ እያንዳንዱ ነገር ለይተን በሚያስፈልጋቸው አቅጣጫ ላይ እንባርካለን። እናት ተጽፋለች ተባርካለች። እያነበብን እንባርካቸዋል። በቃል ነው እንባርከው ግን የተጻፈው በማስረጃነት ተቀምጧል። ለምን እኛ ተመልሰን በምን እንደባረክናቸው መልሰን እናስተልጄን በዚህ ጉዳይ ባርክያታ ነው በዚህ ጉዳይ ባርክያታለሁ በእግዚአብሔር አምኚ። እነሱ በዘመን የሆነ ተግዳሮ ሲገጥማቸው ይመጡና ሪፈር ያደርጋሉ። ኦ መጽሐፍ ቅዱስም እንደሞ እንደሚያጠኑ አባቴ በዚህ ጉዳይ ላይ ባርኮኛል። በዚህ ጉዳይ ደሞ ዝንባሊያቸውን ተከትለን እንባርከው። አለጄ የምትማርበት ትምህርት ፊልድ አላት። ትምህርቷን ፊልድ ተከትዬ ይባርካታለሁ። እዛ ላይ ጥግ ድረስ እንድትይ ምንም እንዳትቆም ባርካታለሁ። ወንድ ልጅ ቢኖር እግር ኳስ ላይ ካለ እግሩን ተባርኳል አልፎ እንዲሄድ ዝንባሌውን ተከትለው እንባርከው። ዝንባሌያቸው ሶፍትዌር ላይ የሚያኮነ ምድሪቷን እንዲገዛ ትውልድ እንዲገዛ አልፎ እንዲገዛ በዛ አቅጣጫ የምንባርከው። ከዛ እነኚህ ልጆች አሁን ሲያገቡ የምንሰጣቸው ብር ወርቅ እንጻ አይደለም። በስጦታ ቃ ጠቅልለን 3-4 አጀንዳ ሊሆን ይችላል መጽሐፍ ይዞ ነው የሚገቡት። ባርኮት ያለ የተባረኩበትን ሰነድ ይዞ ነው የሚገቡት። ለባላቸው ጋር ለባላችን እናስረክበው የተባረከች ልጅ ነው ቡራክ የተሞላበት አጀንዳ ነው እናስረክበው። እነሱ ደግሞ ሲያስቀምጡ ለልጆቻቸው ልጅ ሲወልዱ ልጆቻቸው ደግሞ አያቴ እናቴን በምንድን የባረከችው በምንድን የባረከው ብሎ ልጆቻቸው ያነባሉ ያሰላስላሉ። የተባረከች እናት አለች። የሚሸክካቸው ነገር የለም። አንዳንዱ ይሸክካል። ሲረገም መርገም ሲጠጣ ክፉ ቃል ሲጠጣ የኖረ በአሁን ባለ ይሄ የሆነ በዘር በብሔር አይነት ነገር ትላንት ስሰማ እናቷን ታሳስራታለች። ልጅ እናት ከእስር ቤት ስትወጣ ቆመሽ አትሂጂ ያለቻ ሰው እየሰማ እሷ እየሰማት ቆመሽ አትሂጂ አሳሰርሽኝ ቆመሽ አትሂጂ ያለቻ። እናት ከተወሰነ ጊዜ በኋላ አረፉ። ከሁለት ዓመት በኋላ ወገቧ ዲስክ ተንሸራቶ አልጋ ላይ እንደዚህ መርገም የጠጡ ክፉ ነገር የጠጡ አፍራሽ ቃል የጠጡ ሰዎች እዛ ነው እናስረክበው። አርብ ምሽት ቢሆን ብለን ሁሉ መጽሐፉ ላይ ጽፈያል። አርብ ብዙ ልጆች በምዕራባውያን ዓለም ላይ የሚዋጡበት ጠላት ብዙዎችን ይሄ የጋዝ ላይት ጭፈራ መናምን ያለበት ከጓደኞቻቸው ጋር ህይወታቸው የሚበላሽበት 7 ዓመት ላይ 6 ዓመት ላይ 8 ዓመት ላይ 10 ዓመት ላይ አርብ ምሽትን ብሌሲንግ ናይት የቡራኬ ምሽት አርገ ብታቆየው ያ ጋዝ ላይት አይታየውም ጭፈራ ቤት አይታየውም የሆነ ቦታ አይታየውም ጠላት ዘብዳ አዘጋጀው ወጥመዳይ ስለዚህ በእግዚአብሔር ሐሳብ ውስጥ ሐሳብ ሲገባል ወደ ቤቱ ለበረከት ይፈጥናል። ስለዚህ እነኚህ ነገሮችንም ጭምር አድርገን
የኢትዮጵያ ቤተክርስቲያን ውስጥ አድሶ ከመያስፈልጋቸው አንዱ በጽሑፍ የሚተላለፍ ቡራኬ በሳምንት አንድ ቀን ልጆቻቸውን እናት አባቶቻቸው በቋምነት ከሀገሩጭም ከሀገር ውስጥም ያሉ እንዲባርኩ በተለያየ ቦታ ያስጀመርኩ ነው። በቤት ደረጃ አምስት ቤተሰብ ተሰብስቦ አጀንዳ ገስተው ያስጀመርኩ ነው። አንድ ቤተሰብ ጋር እጄ ያስጀመርኩ ነው። መሪ ፓስተሮች ቤት ውስጥ ያስጀመርኩ ነው። ቤት ውስጥ እጄ ስርዓቱን ቡራክ ያስጀምራል። አሁን ይህን መጽሐፍ ሲያነቡ በቤታቸው እንዲያስጀምሩ እንደ ቤተክርስቲያንኛ ጀምረናል። በተለያየ ጉባኤ ላይ እጄ አጀንዳ አስገዝቼ ነው። ከዛም በኋላ ጉባኤ ላይ ባርኮ ቤታቸው ሲያን ስርዓት እንዲያርኩ እንዲጀምሩ ስለዚህ ቡራኬ ንቅናቄ እንዲፈጠር በየቤቱ እንዲፈጠር ነው እየተሰራ ያለው። በተለይ መጻፍ ላይ አይቻቸዋለሁ። አንተ ማውን ስታነሳት ይሄ ከርግ መንገት ያይዞ ተንከራታቸው አይቻለሁ። አንገቱ ታርዶ የሞተውን ሰው ብዙ ምናነሳቸው ታሪኮች አሉበት። የርግማንን ኃይል በዚው በልኩ ደግሞ የበረከትን ኃይል ለምሳሌ የነጆናታንን ታሪኮች ማየት እንችላለን። የተቀመጡ ታሪኮችን እናያለንና ሰሞኑን ደግሞ ካንዶ ዳጄጋ ስንጫወት በተለይ ይሄ በጽሑፍ ያልከውን ነገር አንስተን ስንጫወት ነበርና እቺ የጽሑፏ ነገር ግን እንዴት ነው ካሪዝማቲኩና ጴንቴቆስጤው እንዲህ አይነት ነገር ብዙ አይመቸውም ሚን ነገር እንደዚህ ነገር ሰጥቶን ነበር። ያው ልቤ እንደሞላ ነው የሚለው እንጂ ለምሳሌ በሌሎች በሉተራኖቹ በኦርቶዶክስ በሌሎች በካቶሊክ ብትሄድ እንደ ካታክዝም ይሉት ነገር አለ። ራሱ ስርዓትም ያለው በንባብም ጸሎትም በንባብ ይደረጋልና ቡራኬም እንደዛ ሊሆን ይችላል። ቅድም ያው ሁለቱን ስለለየህልን እኛ ስለ ቡራኬው ላይ ነው እናተኩረውና ካራዝማቲክና ጴንቴቆስጤው በጽሑፍ ብንለው ይሆንለታል ወይ የሚል ነገር አስተው ነበርና ይሄ እንዴት አይታል አንተ? አንድ ነገር ስመጣ ሌሎችንም ሳቢዎችን ይዞ ይመጣል። ያው ብዙ ጊዜ በስሜት ላይ የተመሰረተንበት ካልቸራችን ራሱ ኦራል ነው ተናጋሪ ነው እንጂ ከጽሑፍ ጋር የተያዘ አይደለም። አንባቢና ስቴዲ ካልቸር አይደለም። ተረት በተረት ተነግሮት በቃል ተላልፎለት ነው እና እንደዚህ አይነት ነገሮች ናቸው። ከጽሑፍ ጋር የተያዘው ነገር የኛ ባህል ያለ መሆኑ ክፍተት ተገዳድሮናል። ብዙ ሰው አንድ ገጽ ደብዳቤ መጻፍ ይከብደዋል፣ በጣም ይከብደዋል። እና ከጽሑፍ ጋር የተያዘ ነገር አይደለም የብዙ ሰዎች። አሁን ደግሞ ቴክኖሎጂም ደግሞ በዛ ላይ ስመጣ ሰው ከጽሑፍ እያፋታው ነው። አጭር ነገር ቲክቶክ ነገር ምን ነገር መስማት ላይ በዛ ላይ እየተመሰረተ ነው። ጽሑፍ ይከብደዋል አንድ ሰው። ግን ይሄ በዚህን ቀጥል ወይ ትውልድን ማሰብ ካለብን ግን መሬት መያዝ ይጠይቃል። ለልጆቼ የሚተላለፍ ይሄን ነገር ባንጽፈው ኖሮ ቁጭ ባንል ኖሮ ወደዚህ ምዕራፍ መድረስ አይችልም። ስለዚህ በሳምንት 10 ነጥብ 1 2 3 4 ብሎ ሰው መጻፍ አለበት። መጻፍ ስለ ልጁ መጻፍ አለበት። ይሄን ልክ ነው። ተጽኖ አለው፣ የባህል ተጽኖ አለ። ተናጋሪ ባህል ውስጥ ነው ያለ ነው። አንባቢም ጸሐፊም ያለው ነው ባህል ውስጥ ነው ያለ ነው። ከዛ ውጪ ደግሞ ሌላ ደግሞ ካሪዝማቲክና ደግሞ ጴንቴኮስታል እንቅስቃሴው ደግሞ ጸሎት ላይ አሁን ጸሎት ላይ ትኩረት የሚያሳየው እኔ ወደ 15 ዓመት ይሆነኛል አባቴ ያክብሮትና ባርኮት አገልግሎቶችን ትምርትም ማስተማር ይሄ መጻፍ ጽፍ እንኳን ወደ 15 ዓመት ካስተማርኳቸው በየምድሩ ከሰሟቸው ምሳሌዎች ጭምር ነው ይሄ መጽሐፍ ወደዚህ የተወለደው እንጂ ያንድ ሳምንት አይደለም። የ15 ዓመት ነገሮች ውስጥ አለበት። አባቶች 50 ዓመት 60 ዓመት ያገለግሉ ትልልቅ አባቶችን እንኳን ይዤ አንዳንድ ቦታ ላይ ስጦታ ተሰጥቷቸው ያክብሮትና የቡራኬ ትምህርት አስተምሬ እንዲባርኩ ጉባኤ ስል እንኳን አንድ ጥቅስ ያነቡና ጸሎት ጸልዩ ይዘጋሉ። ቡራኬን ያለመረዳት አይ ይተናነቃቸዋል። መባረክ ይተናነቃቸዋል፣ በጣም ይተናነቃቸዋል። መባረክ የተንጀረገገ የበረከት ቃል እንዲሁን ማለት ለምን ተለምዶ ስላልመጣ እየተባረኩ ስላላደጉ ስለዚህ አሁንም ቡራኬ በሳምንት አንድ ገጽ እንዲሁ አራት ልጅ ያለው ጽፎ ልጅ እንዲሁን ማለት
ሊተናነቀው ይችላል። ግን ታድሶ መምጣት አለበት፣ ለውጥ መምጣት አለበት። የኛ ባህል ነው ብለን ይዘን መሄድ የለብንም። ልጆቻችንን እናስብ ከሆነ ትውልድ መውረስ ካለባቸው በትውልድ መካከል ተጽዕኖ ፈጣሪዎች ልጆቻችን መሆን ካለባቸው እግዚአብሔርን በመፍራት በጽድቅ አገልግሎ ማልፍ ካለባቸው እግዚአብሔርን በመፍራት መንገድ ልንባርካቸው ይገባል። እኔ የሚገጥመኝ ብዙ ነገር አለ። አንድ ቦታ ጉባኤን እንዲባርክ አስተምሬ ጉባኤውን እንዲባርክ፣ እኔ ሌላ ጉባኤ ሄጄ መባረክ አልችልም፣ እንዲባርኩ ነው ማመቻቸው፣ ትምህርቱን ነው ማስተምረው። እዛ ያሉ መሪ የሚመለከታቸው እንዲባርኩ ነው ማድረገው። እና ጉባኤውን እንዲባርክ ጉባኤ ሁሉ ግማሹ ተኝቶ ግማሹ ተንበርክኮ እና ጉባኤውን እንዲባርክ ከትምህርቱ የተነሳ ሰው በእምነት እየጠበቀ እያለ መሪው ተነስቶ በእኔ ላይ የሚነሳ ወገብ ይወጋ፣ ኬት ያምጣው ቡራኪው፣ ኬት ያምጣው መባረኩ፣ የሚታወቀው ንቀለው፣ ውጋው፣ ሰበረው፣ አንሳው ነው። እና የሚቀድመው ይሄ ነው። ስለዚህ አሁንም ይሄን መጽሐፍ እና መጽሐፍ አለብን፣ መጀመር አለብን፣ ማድረግ አለብን። ምናልባት 30 ሚሊዮን 20 ሚሊዮን ከሚባለው አማኝ ውስጥ 50 ሺው እንኳን ማድረግ ከቻለ ትልቅ ለውጥ ሊመጣ ይችላል ብለን እናምናለን። ስለዚህ ዛሬውኑ ወላጆች ልጆቻችሁን መባረክ ጀምሩ የሚል ሐሳብ ያነሳን ነው። እኔ ግን ተያይዞ በተለይ ልጆችም ደግሞ በረከትን እንዲፈልጉ ወደ ቡራኬ እንዲደረደሩ ያንተን ታሪክ ላንሳ። ታሪኩ እዚህ መጽሐፍ ውስጥ ስላገኘሁኝ እንደ መንደርደሪያ ስለሚሆን እኛ ብዙ ጊዜ እኛ ቤት ውስጥ ስለለመድን ከምወደው ነገር ቤተሰቦች መካከል አንዱ እሱ ነው። እና አንተ መጽሐፍ ውስጥ ለምሳሌ አንድ ወቅት ቤተሰብ ሰበሰብክ፣ ሁምቦ ድረስ ሄዳችሁ ልጆች በሙሉ እና በአባታችሁ ለመባረክ የሄዳችሁበት ነገር እና እሷን ስቶሪ እስቲ አንሳትና ለምንድን ነው ምልህ ይህንን የሚከታተል በመላው ዓለም ያለ የትኛውም ቦታ ላይ ሆኖ የሚሰማን ሰው ሊኖር ይችላል። እና ታሪክ መካከል ስመለከት ለምሳሌ በቤተሰብ መካከል ክፍተት ተፈጥሮባቸው የነበሩ ሰዎች አንተ ከምታስተምራቸው ትምህርቶች ተነስተው ለወላጆቻቸው ካሉበት ቦታ ስጦታ እየላኩ በስልክ እየተመረቁ ከዛ ብዙ ቴስቲሞኒዎችን አንብቤያለሁ እዚህ መካከል ላይ ህይወታቸው ውስጥ የመጣና ያንተን ታሪክ ማነሳው እዚህ መካከል ስላገኘው ነው። ምንድን ነበር የሆነው? እዚህ አንድ ምዕራፍ ላይ የባርኮት ድንኳን ነጣል ብዬ ጽፌያለሁ። የባርኮት ድንኳን ይቅደም። ብዙ ሰው የሐዘን ድንኳን ቀን ስለ እናትና አባቱ ያዝናል፣ ያለቅሳል፣ ጥቁር ልብስ ይለብሳል፣ ጽሙን ያሳድጋል፣ ጸጉሩን ይላጫል፣ በብዙ ሐዘን ውስጥ ይቀመጣል፣ ያዙኝ ልቀቁኝ ይላል፣ አብሬ ካልገባው ጉድጓድ ውስጥ ይላል፣ ብዙ ጩኸቶችን ያሰማል። ለማስተዛዘንና ለማጽናናትም እስኪከብድ ድረስ ብዙ ሰዎች በሐዘን ይጎዳሉ። ግን ብዙዎች ደግሞ በህይወት እያሉ ማድረግ የሚገባቸው ነገሮች ለቤተሰቦቻቸው አድርጎ አስደስቷቸው መልካም የበረከት ቃል ተቀብሎ ባለማለፍ ውስጥ የሚጸጸቱ ሐዘኑ ከጸጸቱ ጋርም ተደባልቆ የሚታይባቸው ብዙዎች ናቸው። አባቴ የሚገርመው ነገር ዛሬ ሮብ ነው አይደል? የዛሬ ዓመት በዚህ ቀን ነው አባቴ ወደ ጌታ ሄዶ የተቀበረው። አባቴ የተቀበረበት ጊዜ እኔ አልነበርኩም፣ አሪዞና ነበርኩም ለአገልግሎት እጄ አሜሪካ ነው። ማክሰኞ እጄ እሁድ ማታ ነው አባቴ ማረፉን የሰማው። ግን አላዘም፣ በጣም ደስተኛ ነበር። ባለመገኘቴ ትልቅ እድሜ ባለጸጋ ነው ባለመቅበሬ የሆነ ስሜት ቢኖረኝ ግን ውስጤ ደስታ አለኝ። ምንድን ነው የዚህ ደስታ ምክንያት ሳስብ፣ ሐምሌ ወር ላይ አባቴ ከማረፉ በፊት ጥቅምት ወር ላይ በተለያየ ከተማ በተለያየ አገር ገጠር ከተማ የትም ቦታ አለ ወንድሞቼ እህቶቼ እንዲሰበሰቡ አድርገን ሌሊት ልጅ ሳይቀር ቅርብም ዘመድ ወደ ሰባ ቤተሰብ ሰብስቦ ነጭ ድንኳን ጥለን በሬ አርደን እናት አባቶቻችን እናት አባትና ከሁለት እናት የተወለዱ ልጆች አሉ በዓል አድርገን ትምህርቱን እያስተማርኩ ሁለት ቀን እንደ ኮንፈረንስ የይቅርታ የምርቃት ጋቢ ድንኳን ጥለን አናቅም። ከዛ በፊት አድርገን እናቃለን። አንድ የልጅ ልጅ እንዳይቀር ተደርጎ እያንዳንዱ በእድሜ ታላቅ ቀደም ተከተል ተቀምጦ በዛ ተቀምጦ የታላቅ ታናሽ ልጅ
እያንዳንዱን እንዲባርክ አድርገን እንዲመርቅ አድርገን ያዘነባቸውን ሁሉን ይቅርታ እንዲጠይቁ አድርገን ወድቆ ይቅርታ እያንዳንዱ የቡራኬ ስጦታ እንዲሰጥ አድርገን ከዛ በኋላ ተመረቀን። አባቴ የመጨረሻ ነገር ያለኝ በህይወቴ እንግዲህ 110 ምናም አመት ሚገርም ነው። ዋው ይሰማል ያያል በዛን ጊዜ ጆሮ ምኑ በቃም ግልጽ ነው። በህይወቴ እንደዚህ ተደስቼ አላቅማል። ከዚህ በኋላ በቃኝ እንደገና ክፉ ቃል ካፌ ሳይወጣ እንዲወስደኝ ፈልጋለሁ ልጄ ጨርሻለሁ። በቃ ከዚህ በኋላ አባቴ ይሰብስበኝ። ከአባቴ የሰማሁት የመጨረሻ ቃል እሱ በዛው ነው ቻው የተባባልነው። መልሼ ፊቱን አላየ ወደ አባቱ ሄደ። ብዙ ሰዎች ብዙ ጉባኤዎች ላይ የተላየ ሀገርም ሳስተምር በሰጸት የሚያለቅሰዋሉ። እናቴ ያመለጥሽኝ ጉባኤ ነቆም ይሮጣሉ። አባቴ ያመለጥከኝ አንድ ቀን ሳላስደስት የሚሉ የሚያስጨንቀኛል። የብዙዎች ሀዘን ብዙዎች እናት አባቶቻቸው ካመለጡ በኋላ በህይወት እያሉ መድረስ መመረቅ ማስደሰት አንድ ቀን እንኳን ወደ ኋላ ተመልሶ እናት አባቶቻቸውን ሳመስግኑ ሳስደስቱ ስለወል ስላሳደግሽኝ ዋጋ ስለከፈልሽ በገጠር በከተማ ብዙ ዋጋ በብዙ ድህነት በብዙ መከራ ዋጋ ከፍሎ ያሳደጉ እናትና አባቶች አንድ ቀን በልጆቻቸው ሳይመሰገኑ ደስ ሳይሉ ወደ መቃብር ሄደዋል። እና ለዛ ነው እኔ የባርኮት ድንኳን ይቅደም የምስጋና ድንኳን ይቅደም። እና እኛ ብዙ ሰዎች ከሩቅና ከቅርብ እየሮጡ መጡ። ድንኳን አይቶ ለቅሶ መስሏቸው አይቶ አቁም ነጭ ድንኳን ከሩቅ እያዩ መጡ። ለቅሶ መስሏቸው መጡ። ገኖ እናቶቻችን አባቶቻችን አባታችን የምናከብርበት ጊዜ ለምስጋና ነው ያቀርብታሉ ይሄ ድንኳን። እና ለዚህ ነው መቅደም ይገባል። ብዙ መንፈሳዊ አባቶች እያዘኑ ወደ መቃብር ሄደዋል። እንዳለቀሱ እንዳዘኑ አንድ ቀን ሳይመሰገኑ አንድ ቀን ባገለገለው ህዝብ ሳይመሰገኑ ሄደዋል። እና ነገሩ የመጽሐፍ ጉዳይ አይደለም። ነገሩ በብዙ አቅጣጫ እስረኛ ሆነናል። ብዙ ሰዎች ታስረዋል። ብዙዎች ናዝሬት ባለፈው ዓመት አንድ ቤተ ክርስቲያን ላይ ስለ ቡራኬና ክብሮት እያገለገልኩ እያለሁ እዚህ መጽሐፍ ላይ ማለ እናት አባቶች እንኳን ካመለጧችሁ አጎታችሁን ወይ የሚወልዳችሁን ሰዎች በእምነት ሰይሙና ይቅርታ ጠይቁ፣ ስጦታ ስጡ። አባቴ እናቴን ወክላችሁ ወይ አክስትም ከሆኑ መርቀኝ በሉ። በዚህም ይቻላል። እግዚአብሔርን ይቅርታ ጠይቁ። የቃሉ ባለቤት አክብሩ ያለው እሱም እድሜ እንድረስም በምድር ላይ አክብሩ ያለው እግዚአብሔር ና ላለውና መቶ ብር ስጦታ ሰጥቶ አባት እናት የለኝም ግን አሳዝኛቸዋለሁ እባክህ እነሱን ወክለህ ይቅርታ ጠይቀኝ ይቅር በለኝ ብሎ መቶ ብር ስጦታ ሰጥቶ አመስግኖት ከኔ ጋር ሄደ። ሰው ይወልደኛል ያለውን ሰው ተንበርክኮ ሲነሳ ግቢው ላይ ለካስ ሁለት እግሩ አይሄድም፣ ሁለት እግሩ ነርቡ አይሰራም እና የጎተተ ነው የሚሄደው መሄድ አይችልም። ሲነሳ ግን እግሩ ተፈቶ ሲባረክ ብዙ ሰዎች ፈውስ ሲያልፋ ይቻሉ መጻፈም ውስጥ ጠቅሻለሁ። ሰው በውርስ ይጣላ እናት አባት በህይወት ይያሉ ብራኪያቸውን ሰመቀበል ከመጣደፍ ይልቅ ከመጠማት ይልቅ ከመፈለግ ይልቅ በገንዘብ ይገዳደላሉ። ሲገዳደሉ አይቻሉ። አሁን ከዚህ ምርቃት በኋላ እንኳን ብዙ ምስክርነቶችን ሰማለሁና አንድ ሁለት እና ሚስቶች ያሏቸው ባል አባት ሲያርፉ በውርስ ግጭት ሲፈጠር የታላቅ ልጅ ሙሉ በፍርድ ቤት ሄዶ ንብረቱን ታናሻቸው ልጆች እንዳይወስዱ አድርጎ ሲወስዱ ከዛ ትልልቅ ሽማግሌዎች ከተማው ውስጥ ትልቅ ሆቴል ያላቸው እዚህ ከተማ ትልልቅ ሽማግሌዎች ሄዶ ቢያንስ ንብረቱ ወደ ነበረበት እንዲከፋፈሉ ለማድረግ ለማስታረቅ ሲሄዱ ሁለተኛ ሚስት በጋስ ገዝታ ሽማግሌዎች ንብረቱን ይወሰዱት ሀብቱን ይወሰዱት እኔ የምፈልገው ልጆቼን መርቁልኝ ልጆቼን አይጨለምባችሁ በሉ
ልጆችን ቀን ይውጣለች ብሉ ልጆችን አግኙ ብሉ ገንዘቡን ይሰዱ ንብረቱን ይሰዱ ቃል ብቻ ነው ከሽማግሌዎች የምፈልገው ልጆቿን ሰብስባ አስመረቀች እነኛ ገንዘብ ይወረሱት የትም አልደረሱ አንድም ከመካከላቸው ተመረ ይወጣ ሀብት ያዘ ሰው የለም እነኚህ የተመረቁ ልጆች ግን በጣም ቢሊየነር ሚሊየነር በውል አብዘኛው ወደ ጌታ መጡ አብዘኛው በጌታው አብዘኛው የተቀየሩ አሁን ታሞ ተኝተው እንኳን የሚጦሯቸው እነኛ ልጆች ናቸው ስለዚህ ሰዎች ሳቁ የሚበልጠውን ቡራኬ የሚበልጠውን በረከት ከናት አባቶቻቸው ከመሪዎች ቤተክርስቲያኑስ በደሞዝ ይጋጫሉ በሆነ ነገር ይጋጫሉ በሆነ ነገር ይጣላሉ ዋጋ ይከፈሉ መሪዎችን አባቶችን እግዚአብሔር ስልጣን የሰጣቸውን ሰዎች ላይ ሳቁ ይጋጫሉ እኔ አንዳንድ ጊዜ እግዚአብሔር ስልጣን ከሰጣቸው መሪዎች ጋር ከመጋጨት ግድግዳ ጋር ቢጋጩ ይሻላቸው ወይ ዞር ብለው ይሻላቸዋል ብዙ አመት ጊዜ የተጎዱ ሰዎችን ሰምቻለሁ የተጎዱት ከእግዚአብሔር አንዳንድ ጊዜ ከሰው ጋር የሚጋጩ ይመስላቸዋል ሰዎች ከእግዚአብሔር ስልጣን ጋር ይጋጫሉ ዳታንና አብሮን ከሙሴና አሮን ጋር የተጋጩን ይመስላቸው ስልጣን ነው የሰጣቸው ለሙሴና ለአሮን እግዚአብሔር ነው የሰጣቸው ታቢዋል አሉ አብዝታቸዋል ድንጋይ ይዘው ሊያስወግሩ 250 ሰው አስተባብሮ ተነሱባቸው ግን መሬት ተከፍታን ያወጣቻቸው መሬት ተከፍታን ያወጣቻቸው ከሙሴ ጋር መስጣቸዋል ከእግዚአብሔር ስልጣን ጋር ዛሬ ከእናት አባት ጋር የሚጣሉ ይመስላቸዋል እግዚአብሔር አባትነትን ስልጣን እናትነትን ስልጣን በብዙ አቅጣጫ ሰዎች ሊወለዱ ይችላል ግን እናት አላቸው አባት አላቸው በተለይ በፍቺ በመለያየት ውስጥ እናትና አባት መካከል ባለው ክፍተት ውስጥ የሚፈጠረው ነገር ከባድ ነው ወይ አባትን ይጣላሉ ወይ አባት ላይ ይነሳሉ በምንም ሁኔታ ቢለያዩ አባት አባት እናት እናት ናት ባያሳድጉም አባት እናት እናት ናቸው እና እዚህ አካባቢ በጣም ስራ ይጠይቃል እየተከታተላችሁ ያላችሁት ኪያሾው ነው በመግቢያ ላይ እንደነገርናችሁ ኪያሾው ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል ከፓስተር አመሉ ጌታ ጋር ያደረግነው ቆይታ አልተጠናቀቀም ካፍታ ቆይታ በኋላ ተመልሰን እንመጣና በመጽሐፉ ዙሪያና በሌሎች ሐሳቦች ዙሪያ ቆይታ እናደርጋለን በነገራችን ላይ በእምነት ለምትቀበሉ ለእናንተ በመጨረሻ ላይ ብሯኬ ከፓስተር አመሉ ጌታ እንቀበላለን ስለዚህ ይህን ዝግጅት ሙሉን መካፈላችሁን እንዳትረሱ አደራ ማለት ፈልጋለሁ አብራችሁን ቆዩ ከስጦታ ጋር አያይዘው ብታነሳልኝ ደስ የሚለኝ ነገር አለ ቡራኬ ከነፍስን ከማስደሰት ጋር የተገናኘ ነገር ለምሳሌ የነይሳቅንም የያቆብንም ያነሳው ነገር አለና ባራኪው የሆነ ደስ እንዲሰኝ ማድረግ ከዛ ተነስተው መባረክ በረከትን መቀበል ብለ ያነሳው ነገር አለና ምናልባት የኔ ተመልካቾች አሁን ካሉበት ከየትኛውም ቦታ ላይ ሆነው ይሄን ቢያረጉት ደስ ይለኛል ለወላጆቻቸው አንድ መልካም ነገር አርገው በረከትን መቀበል ቢችሉና እሱን ትንሽ ይሄ በጣም ወሳኝ ነገር ነው የነፍስ በረከት ብዬ ጽፌያለሁ የነፍስ ቡራኬ የነፍስ በረከት ይስሐቅ ያዕቆብን ማን ይስሐቅ ኤሳው ነፍሴ እንዲባርክህ እንደምወደው አርገ አጣፍታም ጣልኛል ነፍሴ እንዲባርክ ያዕቆብ ካዘጋጀ በኋላ ነፍስህ እንድትባርከኝ አዘጋጅቼልሃለሁ ኤሳው ከመጣ በኋላ አዘጋጅተው ነፍስህ እንዲባርከኝ ነፍስ ውስጥ በመጽሐፍ ቅዱስ አስተምሮ ሰው ስጋ ነፍስና ምን አለው መንፈስ አለው ነፍስ ውስጥ ደግሞ ስሜት ፈቃድና ዕውቀት አለ ስሜት ውስጥ የሚባለው ደግሞ ሐዘንና ደስታ የሚባል ክፍል አለበት ሰው ሲያዝን በጣም በቃ የሚያዝንበት ክፍል ነፍስ ውስጥ ባለ ስሜት ውስጥ ነው ሲደሰትም ደግሞ በጣም ስሜቱ ግሎ ከፍ የሚልበት ስም ያለው ነፍስ ውስጥ ነው ነፍስ ማለት ነፍሴ በተነቃቃችበት ጊዜ ልባርክ አስደስተኝ የስሜቴን አካል ጌጇን ከፍ አርገ ውሰዳት ቡራኬ እንዲዘም ብሎ በየመንገዱ እግዚአብሔር ባርክ እንደ የሚወጣ አይ ነገር አይደለም ቡራኬ ጸሎት በማንኛውም ሰዓት እንጸልያለን በማንኛውም ሰዓት ይሄ ግን ሁኔታ ይጠይቃል አትሞስፈር ይጠይቃል ማመቻቸት ይጠይቃል ቡራኬ ባራኪው ይሄደ ከመባረክ ይልቅ ተባራኪው በፈቃዱ ለመባረክ አምኖና ወስኖ የሚባረክበት ሁኔታ አመቻችቶ መባረክ የበለጠ ይሆናል
እናት አባቶቻችን የመባረክ መብታቸውም ነው ተግባራቸው ግን በረከታቸውን ለመቀበል የተለየ ነገር አድርገን በረከትን መቀበል ማለት ስለዚህ ነፍስን ደስ ማሰኛ መንገድ ናት ሲረግሙ ሐዘኑ ከሱ ጋር ነው ስለዚህ የሚወደው ነገር አዘጋጅተው የነፍስ ቡራኬ ከተቀበለ በኋላ ኤሳው ሲመጣ ጨርሻለዋል አንዴ ደስ ባለበት ሰዓት በተነቃቀበት ጊዜ ሰጥቶታል ለዚህ ነው አንድ የወዳጆቼ ቤተክርስቲያን እህታችን አባት ገጠር ይሄዳሉ በጠራራ ፀሐይ ጋቢ ተሽ አርጎ እንደዚህ ተከሻል አርጎ ይሄዳሉ አባት ዴ በዚህ በቀን ጋቢ ዘለምን የመጣውስ ቡራኬ ልቀበል ሊባረክ በረከት ልቀበል ብዬ ነው አለ ስለው አንጥፈው ሜዳ ላይ አለ አንጥፈው ከዛ ሜዳ እንዲሁን ብሎ ባረክ ከዛ ምን አረኳሉ ራሳቸው ሲነግሩኝ ገመዳ መጣውና አሰርኩታል እንደ የሆነ ነገር እንደተሸከመ አምጥቼ ከተማ ውስጥ ሳጥም ሳስቀመጥኩታል ረጅም አመት በጣም ባለጠጋ ናቸው ልጆቻቸው ውጪ ምና በጣም ነው የተባረኩት ከዛ ጊዜ ጀምሮ ታሪክ ተቀየረዋል ከማስደሰት ጋር የተያዘ ነገር ነው ትላንት ስሰማ ያው እንግዲህ ከመስቀል በዓል ጋርና እኔ በጣም ቡራኬ ከቡራኬ ጋር የተያዘ ነገር ቡራኬ እንዲቀጥል ምንም ይቀጥልላል ስለዚህ 11 ልጆች እና ቤተሰብ ልጆቻቸው ተሰብስቦ ያሉ አንድ መርካቶ አካባቢ ቤተቻችን ጋር ሄድ የተያዙ ቤተሰብ እናት ምን ይላሉ በዚህ በዓል በዚህ ቀን ሁለት ሰው ብቻ ነው መመረቀው አሉ 11 ልጆች አሉ ልጆች አሉ ሁለት ሰው ብቻ ነው መመረቀው ሌሎች ደነገጡ ከዛ ዞር አሉና ወደ ብርሃን አቅጣጫ ዞሮ ጡታቸውን ገለጡና ያንዳቸውን እኛ ቤተክርስቲያን ያለች መሪ ሆነች እህት የልጃቸው ሚስት ናት እና አንድ ልጃቸውን ሁለቱን መረቋቸው በደም እኛስ ብሎ ጮሁ አይ እናንተንም መረቃቸዋለሁ ግን ከሆዴ መረቋቸው በዚህ ቅርብ ጊዜ ደስ በጣም ያሰኙኝ ከሆዴ እነሱ መረቋቸው እነሱ ነው እናንተንም መረቃቸዋለሁ ብሎ መረቁ ያ ምንድነው ከ11 ከምናም ከተሰበሰበ 20 ምናም ልጅ ያመካከል ሁለት ሰው ነው የነፍስ በረከት የተቀበለው ሌላው የተለመደ ብራክ እግዚአብሔር ባርክ ተባረክ ምናም እኔ በጣም ያ ነው መጽሐፍ ቅዱስ ላይም በሰዎች ህይወት ላይ ወስዶ ያመለጡ ሰዎች አሉ የኤና ታሪክ እዚህ ጋር ይጻፍኩታል ለአባቱ ግደር ያርዶ የተቀበለው ቤተሰቡን የተባረከው ደስ የሚያስኝ በተለይ ሀብት ያላቸው ቤተሰብ ልጆች ለዚህ በጣም ሩቅ ናቸው የሚሆኑት አንዳንዴ ካጠኗቸው ምክንያቱም መቀበል እንጂ መስጠት የሚባል አያውቁም ቤተሰቦቻቸው በቃ ሙሉ ስለሆነ ግን የሚሰጠው ለእናት አባትም ለቤተክርስቲያን መሪም ለሽማግሌም የሚሰጠው ስለሌላቸው አይደለም ይስሐቅ ስላጣ አይደለም አምጣልኛል ለምን በከል ጠቦት ጓሮ የፈለገ የፍየል በለው የምን ሊታረድለት ይችላል ግን ዋጋ ከፍሎ አድኖ እንዲመጣ ነው የፈለገው ስለዚህ ዋጋ ከፍለን ያመጣነው ነገር የተለየ ነገር የሚወዱት ነገር በጣም ደስ የሚያሰኛቸው ነገር በግ እዚህ ጋር መጻፍ ላይ ጠቅሻለሁ በግ ወስጄ ያልባረከኝ አጎቴ እሸት በቆሎ ይዤ መረቀኝ በጣም ስለሚወደው ቁልፉ ደስ የሚያሰኘው ነገር ላይ ወስዶ ማምለጥ እሱ ጋር ነው አሁን ይሄ ከስጦታ ጋር የተያዘ ነገር በጣም ወሳኝ ነው ስጦታ ገንዘብ ላይ ሆነ ይችላል ግን ባራኪውን አባት ወይም አያት ነፍሱን የሚያስደስተው ነገር ያንን አድርጎ መቀበል እንግዲህ ተመልካቾች የነን ያደርጉታል ብዬ ተስፋ አደርጋለሁ ምክንያቱም በተለያየ ቦታ ላይ ሆኖ በዚህ አይነት ህይወት ውስጥ ላሉ አንተ መጻፈ ውስጥ እንደ ታድሶም እንዲመጣ በተለይ ደግሞ በእኛ በወንጌላውያን ዘንድ በብሔራዊ ደረጃ መከበር አለበት ቀን ተወስኖ ሚላሳ አንስተሃል እንደ ሀገር አንድ ቀን ወስነን የቡራኬ ቀን ያስፈልጋል ሚል ነገር አስተአልና እሱን ትንሽ እንድታብራራ ነው እንዳልኩ ቅድም አንድ ወዳጄ ጋርም ሲጫወት ወንጌላውያን ሰሞኑን ቀን ቀን ብዙ እየፈለጉ ነው
የጴንቴኮስቴ ቀን እንደገና አሁን ደግሞ እዚህ የቡራኬ ቀን ሌሎች ደግሞ እንደገና የአፕሪሺሽን ቀንም ነውና ይሄ የቀን ነገር እንዴት ነው የሚልም ነገር ተነስተዋልና እስቲ እንግዲህ አንዳንዱን አንድ ላይ አገናኝቶም የጋራ ማድረግ ቢቻል የተሻለ ሊሆን ይችላል። ይሄ እንግዲህ በረጅም ጊዜ 10 ምናምን አመት ጥያቄዎችን እያነሳው ነው የመጣው። ዛሬ ከመጻፉን ባሻገር በኢትዮጵያ ወንጌላና ቤተክርስቲያናት ቄስ አለሙ ሸጣ ፕሬዝዳንት በነበሩበት ጊዜ 32ኛ ተቀላላ ጉባኤ ኢቲሲ በነበረበት ቦታ ላይ ለኢትዮጵያ ቤተክርስቲያናት ቦርድ በደብዳቤ አቅርቤ አንድ የመከባበር የባርኮት ቀን በሁሉም አብያተክርስቲያናት አጥቢያ ደረጃ እንዲወሰን ጥያቄ አንስቼ ቦርዱ ጋር ደብዳቤ ላይ ተወስኖ አንድ 10 ደቂቃ ተቀላላ ጉባኤ ላይ አብያተክርስቲያናት ተቀላላ ጉባኤ ላይ ፕሬዘንት አድርጌ አባትና እናትን ማክበር መጻፍ 280 ለሆኑ ከሁሉም ክልል ለመጡ መሪዎች መጻፉን ስጦታ ሰጥቼ ታክስ ፎርስ ይቋቋም ተብሎ እንግዲህ የዛሬ 11 አመት 10 አመት አካባቢ ይቋቋም ተብሎ ነው ስራው ሳይቀጥል የቀረው። ጥያቄ የዛሬ ብቻ አይደለም። ስለዚህ ረጅም ጊዜ በአብያተ ክርስቲያናት ፋይል ላይ ያለ ጉዳይ ነው ይሄ ጉዳይ። አሁን ግን በደንብ በመጻፍም ይሄን ነገር ጠቅሼ ታድሶ እንዲሆን ያነሳው ያለበት ነገር ነው። ምንድነው ፋዘርስ ዴይ ማዘርስ ዴይ ተብሎ በተለምዶ አባት እናት ቀን ተብሎ የሚተሚ በውጪው የተለመዱ ግን ምንም ተግባራዊ ነገር አጥቢያ ቤተክርስቲያን ራስዎ አርግ ያለው ስድቻቸው ነገሮች አሉ። እኛ ግን በእኛ አውድ ላይ ግን አሁን በተለያየ ስፍራ ያስተማርኩ አረጋለሁ። መሰረተ ክርስቶስ ቤተክርስቲያንም እንዲሁ አሽምአት አላላቆች ማከብር ብሎ በቅርብ ጊዜ ወደ ውሳኔ የመጣበት ነገር አለ። ሰኔ ወር ላይ ግን አብያተ ክርስቲያናትም የወንጌል አማኞች አብያተ ካውንስሉም ጠቅላላ የጋራ ታክስ ፎርስ አቋቁሞ ሐሳቦች ከየትም ይወለዳሉ፣ ግን የተወለደው ነገር የጋራ አድርጎ በጋራ ወስዶ እነኚህን ነገሮች ሁሉም አጥቢያ የትኛውንም ነገር ሳይለይ ሁሉም አጥቢያ ቤተክርስቲያን በአመት አንዱን እሁድ ለአክብሮትና ባርኮት እንዲለይ መለየት ቢችል በዚያ ቀን ላይ ወላጆች ልጆቻቸውን የሚባርኩበት፣ ወላጆች እናቶቻቸውና አባቶቻቸው ስጦታ የሚሰጡበት፣ መሪዎች በትክክል ህዝባቸው በተለየ መልኩ የሚባርኩበት፣ ሽማግሌዎች የእድሜ ባለጠጎች የሚባርኩበት፣ እንዲሁም እውቅና የሚሰጡበት፣ በህይወታቸው አስተዋጽኦ ያደርጉ ሰዎችን የሚያመሰግኑበት፣ እርስ በርስም የሚደናነቁበት ጭምር ባል ሚስቱን እንደ ራስ የሚባርክበት የሚበራረኩበት የበረከት ቀን ማድረግ ቢቻል የተሻለ ይሆናል ብዬ ነው የማስበው። በግሌ በተለያዩ አጥቢያ ቤተክርስቲያናት ሌላ አህጉርም ሄጄ በየቤተክርስቲያኑ እንዲመሰረት እያረኩ ፕሮግራም እያረኩ በግል እያረኩ ነው። ይሄን ግን በግል ማድረጌ የኢትዮጵያን ቤተክርስቲያናት በየትኛውም እድሜ ልደርስ አልችልም ከቁጥሩ አንጻር። ግን ትልቁ ቤተ እምነቶችና ተቋማት የጋራ አድርጎ ቢወስዱ ከዛ በኋላ በጋራ እስከ ታች ድረስ መተማመን ቢኖር ከመጻፉ ተነስቶ ደግሞ በአስተምሮት አቅጣጫ ይሄን ለትምህርት ወስዶ የአክብሮትና የቡራኬን ትምህርት ማስተማር ቢችሉ በተለያዩ ካሪኩለምስ መክተት ቢችሉ የተሻለ ንቅናቄ መፍጠር ይቻላል ብዬ አስባለሁ። እሱ ብቻ ሳይሆን በአዲስ አበባ ከተማ ጳጉሜ ወር ላይ የተለያዩ በጎ ስራ ማበረታታት አምስቱን ቀን በማድረግ ጉዳይ ላይ አሁን የአዲስ አበባ መስተዳድርንም አሁን በተለያየ መልኩ ማንሳት ፈልጋለሁ፣ ማነጋገር ፈልጋለሁ። አንዱን ቀን የመበራረክ ቀን ቢያረጉ፣ የቡራኬ ቀን ቢያረጉ፣ አንዱን ቀን ወላጆች ልጆቻቸው የሚባርኩበት፣ ከጳጉሜ አንዱን ቀን ወላጆች ልጆቻቸው የሚባርኩበት፣ መሪዎች ቢሮ ሲገቡ በየትኛውም እምነቱ ሲኖር ይሄ በመሰረቱ ለሆነ ከፈጣሪ ከእግዚአብሔር እንደሆነ ለሚያውቅ ሁሉም ሰው የሚሆን እናትና አባትን ማክበር ጉዳይ የሚገርመው ከፕሮቴስታንቱም ያልተናነሰ ያመሰገኑኝ፣ የደወሉልኝ፣ ያበረታቱኝ፣ ልጆቼ ላይ የባህሪ ለውጥ አይቻለሁ ሰምቶ ያሉኝ ሙስሊሞች፣ ኦርቶዶክሶች ናቸው በብዛት። ኢቢኤስ ላይ ኢንተርቪው ላይ ስመጣ ሲጠየቅ እናትና አባትን ስለ ማክበር አስፈላጊነትን ሳወራ በተለያዩ ሚዲያዎች ላይ ስመጣ እንደዚህ ሬዲዮ ላይ ቀጥታ ሲጠየቅ በብዙዎች ላይ አይቻለሁ። ስለዚህ ሁሉም መሪዎች አለቆች ሲገቡ ቢሮ ቢባርኩ፣ ሰራተኞቻቸውን ቢባርኩ፣
ቢያመሰግኑ እግዚአብሔር ይባርክ ይብሉ ሰላም ይሁንል ደስ ይበል ይመች ዘም የሚቀጥለው ዘመን ላንተ መልካም ይሁንል 2017 እግዚአብሔር ይርዳ ያግዝ ደናሁን መልካሙን ብሎ እንደ መልካም ምኞት መግለጫ ማርጎም ቢሆን መልካም ቃል ቢናገሩ ሰው ይነቃቃል ፍቅር ነው ሰው ላይ የሚጨምረው እንደ ቤተክርስቲያንም እንደ አገርም በአገር ደረጃ የአክብሮትና የቡራኬ ቀን እስኪሆን ድረስ ድምጽ እናሰማለን አድራጊው ማን እንደሆነ አንዳንድ ጊዜ ኢትዮጵያ ውስጥ ራእዩ ማሳቡ ከማንም ይምጣ ከማን ተቀበልኩ ብሎ ባይሉም እንኳን ሲተገብሩ ነው የሚታይ ሲተገብሩ ጥሩ ነገር እስከሆነ ድረስ እኮ ችግር የለም አዎ አየሩ እንዲሞላን አሁን ይሄን ቡራኬን የተለያዩ ሚዲያዎች ዘግቧል ሚዲያ በጣም አው ሪፖርተር ጋዜጣ ላይም ወጥቷል የተለያዩ ሚዲያዎች ሶሻል ሚዲያዎች ሁሉም ናቸው አሁን ሰሞኑን ያነጋገሩ ያሉት አየሩ ሁሉ እንዲሞላ ነው የምንፈልገውና ይሄ የሁላችንም ነው እንደ በጣም በእግረ መንገዴ በመሐልም በማመሰግን እንደ ኪያሾም ለሚዲያ ሚዲያውን አሁን ስለብራኬ ነው ያወራው ላይ በራረክ ምችል ሰው ይል ይሄን እየሰማ የሚራገም ሰው ይኖራል ብያስ አላስብ በጣም ንጉስ ዳዊትም ይባርክ ነበር የሚል ነገር አስተልኛልና ወቅቱ ደግሞ አሁን አዲስ አመት ይመስለኛል ከፊታችን ያለው ብዙ ይሄን ለማድረግ ትልቅ እድል ያለን ይመስለኛል እንደ ግለሰብ ሰዎች የሚያደምጡ ሊያደርጉ ይችላሉ በግል ደረጃ በአጥቢያ ቤተክርስቲያን ደረጃ የሚያደርጉ ሊኖሩ ይችላሉ ያስባለውና ዋግሜንም ተጠቅመን ብናደርገው የሚል ነገር አንተም ስላነሳ እና ክቡር ጠቅላይ ሚኒስትሩም እንደውም ህዝቡንም ቢባርኩ አንተ ንጉስ ዳዊት ይባርክ ነበር ካልክ በሳቸውም ሌቭል ቢደረግ በጣም ደስ የሚል ነገር ይመስለኛል ይሄንን ብንለምደው ማለት ነው ስለ ቡራኬ ቆንጆ ቆንጆ ነገር አስተናል ሳናነሳው ግን ማናልፎ ነገር አለ ያ ምንድነው በተለይ በእኛ በወንጌል አማኞች ዘንድ ያለቀቀን ነገር እርግማን ቃል መናገር አንዳንድ ጊዜ እንደውም እንደቀልድ ይነሳል አንድ ሰው ከኮንፈረንስ ጨርሰን ስንወጣ ትራንስፖርት ጠፋ አለ ግፊያውን አለና እኛው በእኛው ነው የምንጋፈው አለ ይሄ ትራንስፖርት አተን እኛና እኛነን አለ ግፊያው ላይ ያለ ነው ሌላ ሰው የለም አለና በጣም ከመገፋፋታችን የተነሳ ሂድ በኢየሱስ ስም አለ አራንተው ዘው በኢየሱስ ስም እንኳን መባረክ ሲገባ ማረክ ሲገባ ስሙ የተቀመጠበት ነገር ይያለ ለጠብና ለእንትን እንኳን የተጠቀምንበት ብሎ ሲያስቀይ ነበርና ግፊያ መካከለ ይሄንን እንዴት ነው ካፋችን የምናወጣው የርግማንን ቃል ይገርም ይሄ አጋንንት የሚወጣበትን ስም ለወንድሙ ይጠቀማል እኔ በጣም ያሳስበኝ ነገር ምድሪቷ አማኙም የእግዚአብሔር ቃል በውስጡ ያለበትም ሰው አለመላቀቁ ያሳስበኝ የእያንዳንዳችንን ቤት ብንቆጥር ከባድ ነው ለምንድን ነው አፈር ብላ ጁስ ጠጣ እንደማለት በሚቆጠርበት ማህበረሰብ ስላደግን አፈር ብላና ያን ቃምጣው አፈር ብላና ይሄን መልስልኝ አፈር ብላና እኔ አሁን ቆም ብዬ ሳስበው አፈር ብላ እናቶቻችንም አባቶቻችን የቀደሙት ምን መስሏቸዋል አፈር ብላ ማለት እኮ ሞት ማለት ነው ተቀበር ማለት አፈር ላይ ይመለስ ማለት በብዙ አቅጣጫ ይሄ መርገም የሚባለው ነገር ክፉ ነገር መናገር የሚባለው ነገር ምንም እስከማይመስል ድረስ ክርስቲያን ቤተሰብ ውስጥ ልጅ በጣም ሲያስቸግረው አባት ሲያስቸግረው ጧት አይነ ይጥፋ ይሏል ከሰዓት ሞተር ሳይክል ይገለበጥና ከአስፋልት ጠርዝ ጋር ተጋጭቶ አንድ አይኑ ጠፋ አባቱ ሊጠይቅ ሆስፒታል ሲሄድ አይኔን አጠፋው አይደል ያ ልጅ መራራ ነው የሆነው ሰዎች ወደ ክርስቶስም እንዳይመጡ መራራም እንዲሆኑ ያረጋል መልሰን ካፋችን የሚወጣው ቃል መልሶ አጥፍቶ ለኛም ችግር ነው የሚሆነው ምን ሰማቸው ቃሎች ምንም አይመስላቸው አሉ አሁን ምንም መርገም ሌላ አይሰራም እኔ መርገም ማንንም ቢረግመኝ አይሰራም ምን ቢያርግ አይሰራም በክርስቶስ ከዘላለም ህይወት አንጻር ከደህንነት አንጻር ድነናል በመስቀሉ ያልተወገደ መርገም የለም አሁን ምናነሳው ከዘላለም ህይወት አንጻር ከደህንነታችን አንጻር አይደል ያወራን አይደለም መርገም ስንል በክርስቶስ ያልተሻረ መርገም የለም ያልተሳረ ማለት ይሄ ዘራችን ተከትሎ የመጣው የኃጢያት ርግማን ከላች ላይ ሳራ
በክርስቶስ ድነናል። አንድ ሰው ስለተረገመው ደህንነቱን ሰው ያጣል ብለን ምንልበት አይደለም። ማንንም ሰው እንዲሲረግም ቢውል እንኳን ደህንነቱን ሰው የዘላ በክርስቶስ ደም የተዋጀበትን ደህንነቱን ሰው ያጣል። ስለ መርገም ስናስብ ከዘላለም ህይወትና ከደህንነት ጋር አይደለም አገናኝተን እናስብ። አንድም ሰው ግን በመድር ላይ ደህንነት ውስጥም ኖሮድም ተሳክቶለት እግዚአብሔርን አገልግሎ እግዚአብሔር የሰጠውን እድሜና ጊዜ በተለኩ አብራርቶ መልካም ተጽኖ ፈጥሮ ማለፍ አለበት። ተሳክቶለት መሄድ አለበት። ስለዚህ እነኚህ የእርግማን ቃሎች በቤተ ክርስቲያን ውስጥም መድረክ ላይም በምንም አቅጣጫ የተሞሉ ናቸው። በተለይ እናቶች ከአባቶች ይልቅ ከባሎች ይልቅ ሚስቶች እናቶች በብዙ ሊያስቡ ይገባል። በብዙ ወዲያው ነው ካንደበታቸው የሚፈጠው። ያቃጥልሽ ወልደሽ ያሳይሽ እንዲሁን ማንሳት እንኳን የሚዘገንኑ አሁን በዚህ ሚዲያ ላይ እንኳን ማንሳት እኔ የተናገርኩ የሚመስለኝ አይነት ቃሎች መንገድ ላይ እለፍ ሲኖትራክ ይብላ ምን እርስ በርስ ታክሲው ጋር እርግማን ነው፣ ሚዲያ እርግማን ነው፣ ሶሻል ሚዲያ እርግማን፣ እንዲህ አርግ ስድብ እርግማን ነው የተሞላው። እና ይሄ ነገር ነው ያንዳንዱ ሰው ልጁን ቢገርፍ ይሻለዋል ከሚረግም ፈንጂ እላው ላይ ማስቀመጥ ያለው። ጊዜ ጠብቆ የሚፈነዳ ፈንጂ እንደሚያስቀምጣ ሊሸክከው ይገባል። ልጆቻችን የሚረግሙ ክፉ ቃል የሚያወጡ አትረባ አንተ ትምህርት አይገባም እንዴ አትሆንም የትምህርት ቤት አስተማሪዎች ሊማሩ የሚሄዱ ሰዎች ልጆች ላይ የበረከት ቃል ነው የሚያወጡ የሚገባው። መልካም ቃል ያወጡ ይገባል። ደደብ ትምህርት አይገባም አመጥተም አንተ እንዴ አታረግም ክፉ ቃል አእምሯቸው ይታሰራል። ደደብ እንደሆነ ነው የሚያስቡት። በጨቅላ እድሜያቸው እንደማይገባቸው ነው የሚያስቡት። ስለዚህ ለምንድነው መልካም ቃል ሰውን ተስፋ የሚሰጥ ቃል አን ብዙ ነገሮችን እኔ አይቻለሁ። ቸርች ቤተክርስቲያንስ ናልባት እዚህ ተቀሸ ከሆነ አንድ እህት ከክፍለ ሀገር መጣ እዚህ አዲስ አበባ ያለች እህታቸው ቤት ውስጥ እየዞረች ነው ተንከራታችሁ? አዎ እየዞረች ምትኖር አንዶር አንዷ ያገቡ ህቶቿ ቤት ውስጥ ለካ አባቷ አማኝ ቤት ሰው አባቷ ከህቶቹ ደይቶቹ ቤት ተዘ ሲዞሪ ኑሪ ብሏት ይገርማ። በጣም መንፈሳዊ ልጅ ናት፣ ጸሎት አገልጋይ ናት፣ በጣም ጸልይ ልጅ ናት። ግን ልጅቷ በምን ምክንያት ህይወቷ እንደታሰራ ታቅ። ግን አንድ ያባባ ከዳሙ ባሉበት ያክብሮትና ቡራኬ ትምርት ማስተምርበት ሰዓት ገባት። ሄዱና ተላንት ክፉ ቃል ተናገሩት አሁን ሻር በሉ። ስት ክፉ ቃል ተናግሩም ቢሆን ቃል በቃል ነው የሚሻለው። ህግ በህግ እንደሚሻል ቃል በቃል ነው የሚሻለው። ቃል እንዲሁ ዝም ብሎ ተነስቶ የሚቀር ነገር አይደለም። ቃል ህግ በህግ እንደሚሻል። ስለዚህ ተላንትና እንዲ አትሁን ያሉት አሁን እንዲሁን ሰውን በለኝ እንዲ በለኝ በሉ። አንዳንድ ጊዜ አሁን አንዳንድ ሰዎች አሁን እንዲህ ብንል ምንም ነገርኛ ላይ ሰራም ምንም እንደዚህ ያረግም ምንም ለራሱ ሊሉ ይችላሉ። በብዙ አቅጣጫ አንድ ጥግ ያዙ ነገሮች አሉ። ያቺ እህት ግን ወዲያው ገባት ክፍለ ሀገር ሄዳ አሁን ጎጆ ለካስ ከወር እስከ ወር ተስማምቷታል። በሰላም ነው የምትኖሩ። በቃ እህቶቿ በማኖራቸው ተደስታ ነው የምትኖሩ። ግን የራሷን ፊውቸር ወደፊት ህይወት አላየችም አታስቡ። ለካ የታሰርኩት በአባቴ ቃል። እንዴት ነው በአባት ቃል የሚያስረው ሊል የሚችል ሰው ልጅ ይላል። አሁን ሚዲያ ላይ የሚሰማ እንዴት የአባት ቃል እንዴ እኮ እግዚአብሔር ቁሎ አላዊ ነው። ማንም አባት እንደዚህ በተናገረበት እንደዚህ ይሆናል ወይ? እንዴት ነው የማያስረው? እድሜ እንዲረዝምና እንዲከናወንልህ እናትና አባትህን አክብር። ምሳሌ 30:11 ላይ አባቱን የሚረግም እናቱን የማይባርክ ትውልድ አለ ለራሱ ንጹህ የሆነ የሚመስለው ንጹህን ይመስላል አባቱን
ሚረግ አብናት ማይባርክ ማይባርክ ስለዚህ ያ ከበረከት ጋር ከአክብሮት ጋር የተያዘ ነገር ነውና ሁላችንም እንደ እግዚአብሔር ቃል መልካም ቃል መናገር መቻል አለብን መባረክ አለብን በያስባለው ከዚህ አንጻር ፎስ ያስፈልጋል ገና እንቅስቃሴ ያስፈልጋል መለወጥ አለብን በየቤቱ ንቅናቄ መፈጠር አለበት ስንገናኝ መባረክ አለብን ጓደኞች መባረክ አለባቸው እናት አባቶች ልጆቻቸው መባረክ አይከፈልም ማለት እንደ ሆነ ነገር እኮ አሁን ኤቲኤም ላይ ካርድ ለማስገባት ካሽ ሊኖር አካውንታችን ሊኖረን ይገባል አለዚያ ገንዘብ አይሰጥም መልካም ለመናገር ግን yes ምንም ገንዘብ አያስፈልገው የሚከፈል ነገር እግዚአብሔር ይባርክ አንተን ለማለት እኮ አይከፈልበትም ወጣት ነው ያለበት በጣም ለምን ይተናነቀናል በቃ ልጆቻችንን ማለዳና ጧት ለመባረክ ብራዚል ሀገር ጧት መኝታ ከመሄዳቸው በፊት ከሌላ መሬት መኝታ ከመሄዳቸው በፊት አልጋ ናቶች አባቶቻቸው ጋር ሄዱ ይባረኩና ወደ መኝታቸው ሄዱ ጧት ፊታቸውን ሳይታጠቡ እናት አባታቸው ጋር ይመጡና ቡራኬ ተቀብለው ነው ወደ መታጠቢያ የሚሄዱት ብዙ ቦታዎች እንደዚህ የተለመዱ ነገሮች አሉ። እኛ መቀየር አለብን። ምድሪቷ በቡራኬ መሞላት አለባት። የቡራኬን እኔ ሳነበው ልክ እናትና አባትን አክብር የሚለው እሱ ወደ 15000 ኮፒ የተሸጠ ይመስለኛል። ቀድም ያነሳናቸው ወደ 5-6 ቋንቋዎች የተተረጎሙ የሱ ክፍል 2 አይነት ስሜት አለው። ከዛ ቀጥሎ ተያዥነት ያለው መንፈስ አለውና ከጓደኞቼም ጋር ስናወራ ለምሳሌ ስለ አስራት የጻፍከው እንደገና ደግሞ ጋብቻ መተመልከተ ቅድመ ጋብቻ እንደገና ድረ ጋብቻ እንደገና ስለ ታዳጊዎች እሱ እነሱን ሳያቸው ካንዳን ሰዎች ጋር ስናወራ ነበርና ፓስተር አመሉ ምናልባት የተግባራዊ ክርስትና አብዮተኛ አይነት ስሜት አለው ሚል ነገር አለ በመልክቶቹ ተደጋጋሚነት እና ያ ነገር ይታያል ብለታምናል አንተ የተግባራዊ ክርስትና እንዲመጣ የሆነ የሚቀሰቅስ አይነት ሰው እነሱ እንደዛ ከገመገሙት ይታቸው ልክ ሊሆን ይችላል በያስባለሁ ከነሱም ከመጻፎቹ የተነሳ በሞር ተግባርን የሚጠይቁ ነገሮች ናቸው ተግባርን የሚጠይቁ ነገሮች ናቸው አባትና እናትም ማክበር አራተኛ እትም ላይ ነው ያለው ሜጋም ስለወሰደው ብዙ ትምህርት ቤቶችስ ገብቷል ዋው በዚህ መንግስት ትምህርት ቤቶችስ ላይብረሪስ ገብቷል በብዛት ገብቷል እና በጣም በዝቅተኛ ዋጋ መልእክት እንዲደርስ ከማረጋ አንጻር ነው የተሰራው እንግሊዝኛው በጣም ደረጃውን ጠብቆ ነው የተሰራው ደረጃው ማለት ኬንያ ተተርጉሞ ለንደን ኢንተርናሽናል ፓብሊሸሮቻቸው ኤዲት ያደርጉት ብዙዎች ነጮች ትልልቅ ሰዎች አንብቦ በጣም ነው የተደነቁት እና እንግሊዝኛው በተለይ የውጭውን ዓለም ዩኤን ሰዎች ተሳትፎበትም በደንብ አውዳይ እንዲሆን ተሰርቶበታል እንግሊዝኛውም ሁለተኛ እትም ላይ ነው ዲያስፖራ ልጆችን በብዛት እንዲደርስ ሆኗል የተለወጡ አሉ በጣም ዲያስፖራ ልጆች በጣም ክፍተቱ ዛን ያለው እናት አባትን ዓለም አክበር በጣም ከፍተኛ ክፍተት ያለው እሱ ነው እንዲሁም ብዙ ነገሮችም ከዛ እየመጡ ነው የሚቀላቀሉት እዚህ ማይ ራይት የሚል ትውልድ እናቱን አባቱን ማይሰማ የሚታይበት እዛ ነውና እዛ እንግዲህ አማዞን ላይ ማለ ግን ሃርድ ኮፒውን በሄድኩባቸው ቦታዎች እንዲደርስ ሆኗል እና ምንድነው ግን ተግባር የሚጠይቅ ነው እንዳልከው ሄዶ ከእናቱ ጋር መጥልክ መጨረሻ ላይ ሲዘጋ እናት አባቱን ማክበር ላይ ምን አለው ልክ መዚያ ላይ ሄዶ እናት አባቱን ይቅርታ መጠየቅ አለበት ስጦታ መስጠት አለበት በህይወት ከሌሉ ንሳ መግባት አለበት ከዛ ስልክ ደውሎም ይቅርታ መጠየቅ አለበት እንደገና አገር ቤት መሄድ ካለም አገር ቤት ድረስ መሄድ መቻል አለበት የሚል አለበት አንዴ ስዊዘርላንድ ትግርኛው ነው አብሁም አድሁም አክበር የሚለው ትግርኛ መጽሐፍ የወሰደ ኤርትራ ይወጣት ከመጽሐፉ እንዳገኘ ከወር በኋላ ደወለልኝ አንብቦ ሲጨርስ መጀመሪያ ያስመራሉ እናትና አባት ጋር ደውሎ ስጦታ ላከ ገንዘብ ይቅርታ ጠየቀ ስጦታ እጃቸው እንደገባ መርቁኝ አላችሁ በስልክ መረቁት ከዛ ሱዳን ነው ጌታን ያገኘው ሁለት ፓስተሮች ነበሩኝ አለ አንዱ አውስትራሊያ አንዱ ኬንያ ነው አለ አንዱ ካናዳ ነው አለ ስጦታ ላኩላችሁ አለ በመሪነታችሁ ዘመን ያበደልኳችሁ ያልታዘዝኳችሁ ይቅርበሉኝ አለ
ከዛ እናት አባቱም እነኚህም እንደመረቁ የእግዚአብሔር መንፈስ በኃይል ወደቀብኛል። 15 ቀን ስራ ሳልሰራ ከቤት መውጣት እስከማልች ድረስ የእግዚአብሔር ክብር በላይ ያለፈ መንቀሳቀስ እስከማልች ድረስ ብሎ ኢትዮጵያ ወደ ኢትዮጵያ ደውሎ ነግሮኛል። ስለዚህ ምንድነው የሚያረጋው? አሁን ከመጻፉን ካነበብኩ ይፈልጋል። ያው መጻፉን ካገን በኋላ ከ22 አመት 17 አመት 7 አመት የተለያዩ ቤተሰቦች ሄዱ በጋርዶ ካምፋይር አድርጎ እርቅ አድርጓል። እናት አባቶቻቸው ብዙ አገልጋዮች ሄዶ ከድሮ የወጡበት ቸርች ላይ ሄዶ ይቅርታ ጠይቆ መሪዎቻቸው ጋር ብሩክ የተቀበለ ተግባር ይጠይቃል። ይቅርታ አለበት እሱ ላይ መመለስ አለበትና በጣም ብዙ ንቀናቂዎችን ከመጽሐፉ ምስክርነት ብቻ አባትና እናት ማክበር ምስክርነቱን ብቻ በሰዎች የፈጠረውን ብጽፍ አንድ ሶስት መጽሐፍ ይሆነኛል። ምስክርነቱን ብቻ በሄድኩባቸው የሰማሁት በዚህ ጊዜ ማለት ነው። ስለዚህ እሱን የሱ ከሱዋል አስራት አሁን አስራት በጣም ትንሽዋ መቶ ምናም ገጽ ትንሽ ግን እንደ አስራት ደግሞ የሚደወልበት ቦታ የለም። ብዙ ነገሮች አዲስ ክዳን ላይ አስራት የለም አስራት ምናም ብዙ ነገሮች አለበት። ግን እኔ ደፍሬ ነው የጻፉት ጽፌ ብዙ የአንድ ዓመት አስራት ንሳ ገብቶ ቸርቻቸው ጋር መልሰው ይደውሉኛል። እኔ ውስጧ ምን እንዳለው ራሴ ግራ ይገባኛል። በጣም ብዙ ሰዎች አጠሬራ ጽፈ እኮ መውጊያ አንካሴ ወጋን እንደዚህ ብሎ ይደውሉዋል። ከክፍለ ሀገር በኦሮምኛ ከወለጋ እየደውሉ ባክ በኦሮምኛ ካልተተረጎመ ብሎ ነው አስራትን ያስተረጎምኩት። ተግባራዊ ነገር ነው። ቅድመ ጋብቻም በጣም ተግባራዊ ነገር አለበት። አሁን ከርስ በዛው ከርስን መስበር ብዬ ጽፌያለሁ። ይሄ ከእናት ምንድነው ቤተሰቦች ላይ ጋብቻ አለ ወይ የለ ወይ ከዚህ ፍጥ ጮኛ ይዞኝ በዛ ምክንያት ጥላቻ ውስጥ የገብቷል ወይ በምንድነው ባል ማይጠይቀኝ ለምንድነው ምጠላው ራሳቸው ላይ እንዲሰሩ እሱን አንብቦ ተዳር ያዙና የመሰከሩኝ ብዙ ናቸው። በተለይ አንዷን ምራፍ እና የጠየቁኝ ብዙ ናቸው። ከደረ ጋብቻ ላይም ደግሞ ፍቺ ላይ ዘር ውስጥ አለ ወይ ተግባ አለ ወይ አያት ምንድና ፈቷል ወይ አባት ፈቷል ወይ እናት ፈታለች ወይ ቤተሰባችሁ ፍቺ ያለ አንተ ላይ ምን ያረክን ያለው በጣም ተግባራዊ ነገሮች አሉበት። ከዛው እጪ ድሆች ወት ደግሞ በተግባር ማካፈልን የሚጠይቅ ነገር ነው። ሌላው ደግሞ ማስተዋል ራሱ ጸሎት የሚጠይቅ ነገር ነው ማስተዋል። ከዛ ታዳጊ ወጣቶች ጋር ብቻ ደግሞ በጣም ኢቤስ ሁሉ ኢንተርቪው ያደረገኝ ምንድነው በ13 እና 11 21 ዓመት ድረስ ለመጀመሪያ ጊዜ መጻፍ የጻፍኩት 13 እስከ 21 ዓመት ያሉ ልጆች ስለ ጋብቻ እንዲያውቁ it's amazing በጣም እና አሁን በእንግሊዝኛ በደም ፓብሊሽ ለመሆን አማዞን ላይብረሪ ምናምን ይተሰራ ለመጻፍ ነው እሱ በደም ሳስብም እንደዛ ነው የተሰራው። እና እሱም ተግባራዊ የሚጠይቅ ተግባር የሚጠይቅ ነው። መንፈሳዊ ባለ ስልጣን ደግሞ አጋንንት ማስወጣት ላይ ፎውስ ላይ አጋንንት ማስወጣት ፎውስ አገልግሎት እጅ መጫን ያንዳንድ አገልግሎት ኃላፊነቱ የተወሰነ የግል ማህበር አይደለም በክርስቶስ ያመነ ሰው ሁሉ የሁላችን የሆነ ነገር ነው ማስወጣት አለበት የሚል ስልጣኑ መጠቀም አለበት የሚል ተግባራዊ ነገር የሚጠይቅ ነው እሱና ይሄ ቡራኬም ደግሞ ራሱን ችሎ ተግባር የሚጠይቅ እንዲሁ ሰምቼ ሄድኩ ብቻ ሳይሆን ይገዳደራል። ሄዶ እናቱን ባርኪንግ ላለማለታችን ምን ካነበብ አባቱም ሽማግሌ ካገኘ ታክሲውስ ሽማግሌ ካገኘ መርቀኝ ላይለች እኔ አሁን የሚመርቀኝ ሰው ሳጣ እንዲሁ አባቶችን ካላገኙ እማወይ መቋሚያ ይዞ መንገድ ላይ ታክሲ የሚጠብቁትን ይዤ እጄ የሚገቡበት ገብርኤል ይሁን መድኃኒዓለም ቤተ ክርስቲያን ደጅ ላይ አድርሻቸው እማይ መርቆኝ ነው ብላቸው ሽማግሌ ሳይደስ ይለኝ። ለዚህ ነው የኢትዮጵያ ወንጌላውያን ብሔራዊ አባቶች ህብረት እስኪ መስረት ድረስ የሰራው። በቃ አባቶች መርቆ ማየት ነው አፍቆት። ተከብሮ ሲመረቁ ተከብሮ ታክሲው ሳይዋረዱ ባሱ ሳይዋረዱ ገና እኮ ኢትዮጵያ መንግስት መስራት አለ በጣም ጥሩታ ይወጣ እኮ አሜሪካን ሀገር እኮ 65 አመት እኮ የሆነው ሰው እኮ የትም ሱቅ ገብቶ እኮ 30% እኮ ከእንትኑ ይቀነስለት ከኢትዮጵያ ከዚህ የሄደ ሰው እንኳን ፓስፖርቱ ላይ እኮ ሽማግሌና ልጆቻቸውን ሊጠይቁ እኔ ልጆቻቸውን ሊጠይቁ እናቶች እኮ ሱቅ ገብቼ 30% ተቀንሶልኝ በፓስፖርታቸው ስታይ እንዴ ነው ሰላም መምጣት የሚቻለው? ሽማግሌዎች ሃይ ማይሉበት አባት ሃይ ማይልበት ማይልበት እንዴት አባት ማይከበርበት ሀገር ላይ እንዴት ነው 70% ወጣት ባለበት ሀገር ላይ አባቶች የድሜ ባለ ጸጎች ሰፈር ውስጥ ካልተከበሩ ሽማግሌ ካልተከበረ እንዴት ነው ሰላም የሚታሰበው? ይሄ እኮ በጣም በጣም አሳሳቢ ሁኔታ ልኩ ያለ ነው። ለምንድን ነው አርባ ምንጭ አካባቢ ጋሞ አካባቢ ያጠፋት የቆመው? አባቶችን ሽማግሌዎችን የሚሰሙ ወጣቶች ስለተገኙ ነው።
ይህ ሁሉ ሞት፣ ይህ ሁሉ ጥፋት፣ ይህ ሁሉ ጥፋት እሴቶቻችንን እየጣልን ያለነው። ሽማግሌ ማይከበርባት፣ አባት ማይከበርበት፣ መሪ ማይከበርበት፣ የእድሜ ማለጸጋ ማይከበርበት፣ አስተማሪ ማይከበርበት፣ ታላላቅ ማይከበርበት። እቤት ውስጥ እኮ ወንድም ጋሼ እያለ እኮ ነው ታላቁን ባህላችን። ታላቅ ወንድሙ ታላቅ እህቱን እቴቴ እያለ እኮ ያደገ እኮ ማህበረሰብ ነው። አሁን ያ አለ ወይ? ወንድም ጋሼ እኮ ማለት እኮ ቀላል እኮ ነገር አልነበረም። በታላቅ ወንድምና እንኳ በታናሽ ወንድም መካከል ያለው መከባበር እንኳን እኮ ትልቅ ነበር እኮ። በታላቅ እህትና በታናሽ እህት መካከል እንኳን፣ በእናትና በአባት እንኳን፣ በሽማግሌ መካከል። ለሽማግሌ ታክሲ ውስጥ ወንበር ይለቃል፣ ባስ ውስጥ ወንበር ይለቃል፣ ሽማግሌ ሰፈር ውስጥ ይከበራል። ለዚህ ነው ያዝናሉ፣ ይረግማሉ፣ በሀዘን ውስጥ የሚያልፉት። ስለዚህ ይሄ የሆነ የመጽሐፍ ጉዳይ አይደለም። ሁሉም ሰው ቆም ብሎ ማሰብ አለብን። እቺ ምድር በሰላም ተረጋግታ እንድትቀጥል ብዬ ነው ማስበውና አንዳንድ ጊዜ ውስጤ ረጅም ዓመት በእንደዚህ ክፋቶችን ከማየት የተነሳ ስሜታ ይሆናለሁና ሶሪ። ይሄንን ስሜት ትንሽ ለማቀዝቀዝ ወደ አስመራ እንሂድ። ብዙ ኢሞሽናል እንዳትሆን ብዬ ነው። አይ ነው በቀደምም መድረክ ላይ ስትናገራቸው የነበሩ ነገሮች በጣም ልብን እንትን የሚያደርጉ ነበሩና ተመልካቾቻችን ይረዱናል ብዬ አስባለሁ። ወታደር በነበርክበት ሰዓት ላይ አስመራ አካባቢ ነበርክ። አሁን አስመራ ለወንጌል ዝግ ናትና አትናፍቀህም? አንዳንዴ በጣም ብዙ ጥሩ በቃ ወጣትነት የሚባለውን ጊዜ ያሳለፉባት ከተማ ናት። ሲከፈትም ለመሄድ አስቤ ነበርኩ፣ ግን ረጅም ዓመት ሚዲያ ላይ ስለቆየሁኝ ቴሌቪዥን ላይ ያው አንዳንዶች ስሜታዊ ሆነው እነሱ ላይ ስደት እንዳይጨምር ብዬ ነው። ከተማውን ስለማቅ አንዳንድ ከተማው ማየቅ ይፈልጉ ከውጭ መጥቶ ወዳጆችም ካልወሰድክኝ አብረን ካልሄድን ብለው ነበር፣ ግን አልፈለግኩም። እኔ ቢያንስ የተወሰነ ሰው ላይ ስደት እንዳይኖር የኔን ስሜት ገትቼ የብዙ በስጋ የተዝናናውባትን ከተማ ላለማየትም የወሰንኩት። ግን ሁሉ ጊዜ በቃ ያ ስደት ዘመን አብቆ አንድ ቀን አስመራ ስቴዲየም ወንጌል የምንሰብክበት በኮንፈረንስ በአገልግሎት የምንሄድበት ቀን ይመጣል ብዬ አስባለሁ። በደንብ ከተማዋንም በደንብ ከጥግ እስከ ጥግ ነው የማውቀው። ስራዬም ከተማ ውስጥ ስለነበረ ከፋብሪካዎች ጋር ከውስጥ ካሉ ሎጂስቲክ ጋር የተያዘ ስለነበረ በብዛት በደንብ ጥግ ድረስ ማቀው መወደው ከተማ ነው። ህዝቡንም በጣም መወደው ህዝብ ነው። እዛ ኖሬም እንደ ወጣት አብሮኝ ጓደኞች የነበሩበት አሁንም ደግሞ ከሀገር ውጭም ከሀገር ውስጥም በብዙ ወዳጆቼ አብሮ ያሉበት ቦታ ነው እና በዛም ያሉ ወገኖችን በጣም ወዳቸው ማከብራቸው የስራ ሰዎች በጣም የሚተጉ በኡጋንዳም አንጎላም ዱባይም በተለያየ ምድር የገቡበት ምድር ሁሉ በጣም ሰርቶ በጣም የትም ሀገር ላይ ለውጥ የሚያመጡ ወገኖች ያሉበት ምድር ነው። አንድ ቀን ግን እግዚአብሔር ወንጌል ተከፍቶ እንሄዳለን። ያው ወደዚህ መለሳለሁ። አንድ ቀን ስታወራ የሰማሁት በወንጌል የመሰከሩልህ መነኩሴ ናቸው ኦርቶዶክስ ቤተክርስቲያን እያለ እንግዲህ ያ ሰው በተለያየ መልክ ወደ ጌታ ይመጣልና እኛ በኦርቶዶክስ ተሐድሶ እንቅስቃሴን ወደ ጌታ ይመጣ ነው። ናዝሬት ሆኜ ነው ወደ ጌታ ይመጣሁት። ግን በኋላ በደንብ እያከረርን መጣንና እዛው እያከረርን ገዳም መሄድ ቅዳሴው ምኑም በደንብ እየጠለቀን ስመጣ በጣም ሊነጋጋ አካባቢ ጨልማል አይነት ነገር ሆነ እና በዛ መሀል አንድ ጓደኛዬና እኔ በቃ መቁረብ አለብን፣ ነፍስ አባት ንስሐ አባት መያዝ አለብን ብለን ወሰንን። በእኛ ወዳጆቻችን ብዙ እየሄዱ እየያዙ በየአካባቢ የደብሩ እየሄዱ እየያዙ ስለሆነ እኛም ደግሞ በቃ ለምን ከሌላው እንቀራለንም እኛም ማድረግ አለብን ይመስላልና ወሰንን። ጓደኛዬ አባ ጴጥሮስ የሚባሉ ገብርኤል ያሉትን እሳቸውን ነፍስ አባት እንዲሆኑ ነው የምፈልገዋለ። እኔ ደግሞ እሳቸውን ብዙ አልፈልግም። አንድ አባ አምሮ የሚባሉ ማርያም ካቴድራል ውስጥ ያለዋሉ
እና ሳያቸው በረከት ነው ማቃቸው ያሳዝኑኛል በጣም ሰውነታቸው ጉስቁል ያለ ነው እኒ በቃ ጾሚ ናቸው ወደ እግዚአብሔር ተጠጉ ናቸው በዬ ስለመረጥኛ ደግሞ ሰውነት አላቸው በየሰፈሩ አዎ በየሰፈሩ ይሄዱ በጣም ሲበሉ ነው ማቃቸው አንድ ሰፈር ስለሆነ እና ሲበሉ ስለማቃቸው ማቸው ነው ጾሚ የተጠጋቸው አይመስልኝም ወደ ጾሚ መረጥክ አዎ ንብሳ አባታው ነኝ እኒ ብዬ በጣም ጾሚ ጉስቁል ያሉ ናቸውና በዬ በዛ ምርጫ ነው በስጋ ባምሮዬ በኪሎ ነው መዝኝ ወደዛ ይርኩኝና ሲሄድ አገኘዋቸው ሰንበቴ ጋር ጸሎት መጻፍ ያነበቡ ነበር አባ ፈልጌውት ነው ለምን ነፍስ አባት እንዲሆኑ ንሳል መግባት ንምጣውት አልኳቸው ካልበት ተንቀሳቅሰው ወደ ካቴድራሉ በር ላይ በቃይ መጥቶ ተቀምጠውና ለምን ምንድነው 12 ነጥብ ይያሉ የሰራቸው እንግዲህ ብዙ ያላረግነው ነገር የለምና ይሄ ግን አንዳን አንኳር የተባለው አጥያት ቢይምላቸው 12 ሞሉ ማሰንጂ ያባጅ ያለው ለናዘዝ ነው ላነብሎት ነው ስል ሰንተናቸው አለባ ሳቂ ያለው 12 እንዴ አጥያት 12 ብቻ ነው እንዴ ያዛ ለመሆኑ ሰው ገላል አይ ወታደር ነኝ ግን አልገደልኩም እና በጀሷ አልሞተም አልኳቸው አይ ካልጋ ወድቃለ አይ ብዙ ጊዜ ወድቃለሁ አልኳቸው ከዛስ የሌላ አመነት ጠቅሶ ስጋ በልታ አላሉኝ አራ በላ በልቻለሁ አልበላሁት የለም ለማንኛውም ያንተን ኃጢያት ነው ማስተሰር ያልችልም አልኩ ደነገጥኩ ያንተን ኃጢያት እግዚአብሔር ክርስቶስ ነው የሚያስተሰር ይል ያንተ ነፍስ አባት ምን ይሞን አልችልም ያንተ ነፍስ አባት እግዚአብሔር ክርስቶስ ኃጢያትም ደግሞ 12 ብቻ አይደለም ከልጅነት ጀምሮ የሰራውን ኃጢያት እሱ ነው የሚያቀው ስለዚህ ቤት አላው ሄድና ተንበርክከ እግዚአብሔር ክርስቶስ ፊት ተንበርክከ ኃጢያትን ለሱ ተናዘዝ እሱ ይቅር ይልሃል አለ ለጊዜው በጣም አዘንኩ በጣም ነው ያዘንኩኝ ማለት አንደኛ ኃጢያት ከመስተሰረይ በላይ የሆነ ነገር ሁሉ መሰለ ትልቁ እንደሆነ ሰማ እንደ ደግሞ ዋናውን ጠሩኝ ሰው ገላል አልገደልኩም አልኩኝና ግራ ገባኝ ከዛ ደግሞ እንዴት ነው ያንተን ኃጢያት ማስተሰር ይደም አልችል ያንተ ኃጢያት ሚያስተሰረው እሱ ነው ለምን አሉ ካህን አይደለም እንዴ እልተኛ ደግሞ የነፍስ አባት ናቸው ተብሎ ነው ምናቀውኛ ንስሐ አባት ያንተ ንስሐ አባት ነፍስ አባት መሆን አልችልም እሱ ነው እግዚአብሔር ክርስቶስ ነው ያንተ ንስሐ አባት አሉ ቆምኩ ስጨርሻለሁ ሄደ ወደ ቤት አሉ ጣም አዝኝ በቃ አዝኝ ምን ለመናገርም ትልቅ አባት ናቸው እቺ መሄድ ሲጀምር በኋላ መንፈስ ቅዱስ እንደሆነ የሚገባኝ ለካ ሰው የሰው ነፍስ አባት መሆን አይችልም ለካ ሰው ናቸው ሰው የሰውን ኃጢያት ማስተሰረይ አይችልም ዋው መነኩሴም ቢሆን ቄስም ቢሆን ካህንም ቢሆን ጳጳስም ቢሆን ኤጲስቆጶስም ቢሆን ዲያቆንም ቢሆን የትኛውም የሃይማኖት እርከንና ማዕረግ ቢኖራቸው የሰውን ኃጢያት ማስተሰረይ አይችልም ለካ ሰው የሰው ነፍስ አባት መሆን አይችልም የነፍስ እረኛ ለካስ ክርስቶስ ነፍስ ሰው የስጋ አባት ሊሆን ይችላል ስጋን ያ ግባ ወጣ ሊል ይችላል ስጋ ወስዶ ሊያስር ይችላል አንድ ሰው ስጋ እስር ቤት ከተች ነፍስን ግን ማሰር መፍታት መውሰድም አይችልም ነፍስ ከፈጣሪ ነው የመጣችው የነፍስ እረኛ ለካ የነፍስ አባት መሆን የሚችለው ነፍስን መውሰድም ማኖርም ማስተዳደርም የሚችለው እግዚነ ክርስቶስ ነው ልክ ናቸው አባ አምሮ ቤቴ ራቅ እንደዛ ውስጤ እንደዚህ ሐሳብ ውስጤ ኦ በቃ ልክ ናቸው ልክ ናቸው ሰው የሰው ነፍስ አባት መሆን አይችልም የስጋ ነው እንጂ ቤቴ ራቅ ቤቴ ደረሰ ተንበርክኬ ተነፋርቅ ያልቅሽ ንስሐ ገባ አንተ ነህ በቃ ቢይ ከፍተኛ ሰላም ተሰማኝ ደስታ ተሰማኝ በጣም ሶጣ አብረን ደስራም ገና ገባለን ቢሮ ከጓደኛዬም ወጣ ሳይው ፊቱ አልቦታል ሻውር ማልገባ ምናምን ደክሟል ምን ሆነ ነው እንዴ ስንሰጥቷል ምን ስግደት አራኔ ነፃ ነኝ በክርስቶስ ነፃ ወጥቻለሁ እኔ ነፃ ነኝ የምን ነፃ ነፃ ወጥቻለሁ ለሱ አባ ጴጥሮስ ላንድ ወር በቀን 250 ስግደት ሰጥቷል እንደመረዳታቸው እሺ ከዛ በፊት ድራፍት ጣጥቼ ነው ገባ አትስከር የሚለው ነገር ትቼ ሁለት ድራፍት ጣጥቼ ነው ገንዘብ ተቆጥቦልኛል ጥሩ አይማምተኛውኝ ጣም ጥሩ አይም ጉባኤ ሄዳለሁ ጥሩ አይማምተኛውኝ ያለው
ደድሮ ጭፈራ ቤት ምናምን አለ ይድም በጣም ገንዘብ ኪስ ይስተ አለ ሁለት ድራፍት አጥቼ ነው ወንደላጤ ቤት የሚገባው በልጭ በጣም ተስተካከ ከዛች ሰዓት ጀምሮ በህይወቴ 30 አመት ሆነኛ ዋው አልኮል ቀምሽ ያለቀ ዋው ያ ጓደኛዬ ግን በወር ሁለት ተሰክሮ መጥቶ ለማስታረቅ ቤቱን ተበጣብጦ ይያለው ስግደቱን ሳይጨርስ ወሩ ዋው የሚገርም የወንጌል ብርሃን ነው ያገኘ ማለት ነው በጣም አስደናቂ ምናልባት ካገኘው ከ ስለ አማኑኤል መንፈሳዊ እንቅስቃሴ ብዙ ይነገራል ላይክና አንተ ጋርም ሰማ ወታደር ቤት አካባቢ የነበረ እንቅስቃሴ በኋላ እንዳደገ አይነት ነገር ነው አዎ እንግዲህ መነሻው ናዝሬት ወደ ወንጂ መሄጃ ያለው የመከላኪያ ሸራ ስፌት የሚባለው ፋብሪካ ለመከላኪያ ይሄ የጀርባ ትጥቅ ኮሮጆ እና አልባሳት ወታደራዊ ትጥቆች መስፊያ ቦታ ነው እዛ ቦታ ላይ አሁን ባልትሞር ያለው ፓስተር ዳንኤል አለማየው አንድ ቢሮስ መጻፍ ድስ ማጥናት ጀመረ ጓደኞቹም ተሰበሰቡ በዛ መሃል ፕሮቴስታንት የሆኑትም ደግሞ መጻፍ ድስ ያጠኑ ቁጥራቸው በርከት ያሉት መሳሳት ላይ ያሳልፋሉ በመሃል ደግሞ ኦርቶዶክስ ሲመጣ ቁጥሩ ብዙ የበዛ ወጣ ቢሮ ሲበዛ ሜዳ ላይ ዛፍርስ ሲወጡ ከዛ በኋላ ዛሉ መተዋለቃ ደህንነቶች ምናምን ማይቻልም ብሎ ሲከለክሉ ወደ ናዝሬት መጥቶ ገብርኤል እንድንጋ ጠየቁ ሰራተኛ ብረት በኋላ ማርያም ተፈቀደ ሲፈቀድ ከተማ ያሉ ደግሞ የመስሪያ ቤቶች የመንግስት መስሪያ ቤቶች ደብዳቤ ተጽፎ ኮሚቴም ከየመስሪያ ቤቱ የመጡት ሰደማምሮ እኛም እኔም በዛን ጊዜ መከላኪያ ናዝሬት ዴፖ የሚባል ቦታ ነው የምሰራው መተዋለቃውኝ እኛም በዛ መልኩ ነው የናዝ ወደ ጉባኤ ተቀላቀልን ከዛ ሰኞ ከስራ በኋላ 11 ሰዓት በኋላ ሮብ ከ11 ሰዓት በኋላ አርብ ከ11 ሰዓት በኋላና እሁድ 5 ሰዓት ከቅዳሴ በኋላ የጉባኤ ጊዜ ሆኖ ነው የቀጠለው ያ ያደገ መጥቶ ሰው እግዚአብሔር አላማ ስለነበረው እዛው ውስጥ እየቀየረ እዛው ውስጥ ነው አጋንንት መውጣት ሲጅም እየጀመረ ትምርቶች እየተቀየሩ ታድሷይ መልክ እየመጡ ጌታ እየተቆጣጠረው በኋላ ላይ ክሶች መምጣት ጀመሩ ወደ 16 ነጥብ ክስ ኢየሱስ ነው ደጋግማችሁ የምትሉ ተንበርከካችሁ የምትጸልዩ አይን ትጨፍናላችሁ ያለ መስቀል ስልጣን በኢየሱስ ስም ብላችሁ አጋንን ታወጣላችሁ አይነት ክሶች በሱ በዛ ማል ገፍቶ ከቤተክርስቲያን ውስጥ ከደጀ ሰላም ላይ ሰንበት ትምህርት ቤትም ሰራተኛ ህብረትንም ጭምር አሰጡን እዛ ኢየሱስ ግቢ የሚባል ነበርን የገባ ነው ከእናቱ ቤት ወጥቶ ልጅዋ ቤት ገቡ እንደሚባለው ነበር ሲባል የነበረው ከዛ ማላ ቆዩንም አንድ ወንድም ግቢ ውስጥ ነበርን ከዛ አንድ እናት ግቢ ቀበሌ አዳራሽ ተከራይተን ገባን ከዛ በዛ መሃል ነው አማኑኤል መንፈሳዊ ማህበር ተብሎ ራስን ቸሎ ፈቃድ ወጥቶ ወደ መንፈሳዊ እንቅስቃሴ የገባው ከዛ አማኑኤል ህብረት ቤተክርስቲያን ተብሎ ስሙ ተቀይሮ ከናዝሬት መነሻ አድርጎ በኢትዮጵያ ላይ እንግዲህ ወደ 700 ምናምን ከፍተኛ ብዙ ቦታ ደርሷል ያ ወቅቱ አንዳንድ ሰዎች ያነሱ ነበር ለምሳሌ ፈጥነው ይሄ ወንጌላውያን የመምሰል ነገር ባይኖር ኖሮ ዝማሬው በኪቦርድ ባይሆን ሌላው ነገር ባይኖር በጣም በከፍተኛ ፍጥነት በዛው ይሄ አውድ ኦርቶዶክስ አውድ ቢቀጥል በጣም ብዙዎችን ይወርስ ነበር የሚል ነገር አላቸው አሁን በዛ አውድ ውስጥ እየሰሩ ላሉ ሰዎችም ምናልባት ስላሉ አንተ ያንን እንዴት ታያለስቲ ይሄንን አይኔም ሱን ምጋራው ማለት እግዚአብሔር ምን ማድረግ ነው የፈለገው ቤተክርስቲያን ተካላ አይደለም እንቅስቃሴ ነው ሙቭ ነው የተነሳው እንቅስቃሴ ነው እና ያን እንቅስቃሴ ከውስጥ የወጡና የወጣንና የወጡ መሪዎች ሳይሆኑ ቀድሞ የነበሩ አብያተ ክርስቲያናትና ቤተ እምነቶች ይሄ እንቅስቃሴ ራሱን ችሎ በዚህ መልኩ ይሄድ ይሄን ቅርጽ ይያዝ እኛን አትምሰሉ ከረባት አትሰሩ ሙሉ ልብስ አትልበሱ ነጠላ እንዳገለደማችሁ ከበሮ እንደያዛችሁ ጽናጽሉን እንደያዛችሁ በየሰፈሩ ያለውን ጽዋ በሄድ ጽዋ ማህበር የሚባለውንም ሳታፈርሱ መልኩን እንደያዛችሁ እኛ ከኋላውንን ስልጣና እየሰጠን ወንጌሉን ሳትበርዙ ኢየሱስ ተሰብኮ
የደህንነት ወንጌል መሰረታዊ እውነት እንደተጠበቀ ግን አውዱን ደግሞ የኦርቶዶክስን አውድ እንደያዘ አውዱን እንደያዘ በትቀጥሉ ብሎ አቅጣጫ የሚሰጥ አካል ቢኖር የተሻለ ነበር። ብዙዎቹ ግን ወደ ራሳቸው እንዲገባ አይነት ብዙ ትግሎች ነበሩና የቀደሙትን የእግዚአብሔርን የመንፈስ ቅዱስ ምድሪቷን ለመወረስ የመጣበትን አቅጣጫ ያለመረዳት የመጣንም ሰዎች ደግሞ የቀደመውን አውድ በቃ ትክክል አድርጎ ወደዛ የሚያዝ ነገር መካከል እግዚአብሔር ምድሪቷን በአንድ ጊዜ በብዙ ኔታ በተሐድሶ መልክ ማጥለቅለቅ ያሰበው ነገር በመሃል ክፍተት የፈጠረ ይመስለኛል። ስለዚህ ብዙዎች የሚሉትን እኔ ውስጡ ስላልፈኩበት እጋራለሁ ያን የተሐድሶን መልክ እንደያዝን ብንቀጥል በሆነስ ቦታ ላይ ሊቆም ይችላል። ግን ከፍተኛ ቁጥር ከተወረሰ በኋላ ነው ሊቆም የሚችለውና የተወሰኑ ግልጽ ያልሆኑ የራእይ ምልከታ አቅጣጫዎች መጥፋትና ያን እንደገቱ በዛ ፍጥነት ባንቀላቀልና በዛ ፍጥነት ጴንጤ ባንሆን እኔም ደስ ይለኝ ነበር። የጽዋ ማህበር ኮሚቴ ሁሉ ነበርክ? አዎ ነበርኩ። በጣላፈ ፋንታ ውሃ ያቀረባችሁ አንገሰሩ ነበር። በጣም ያ ምናልባት የነን ያነሳውልህ አሁንም ያንኑ እንቅስቃሴ በታድሶ ውስጥ የሚሰሩ ሰዎች አሉና አንዳንዶቹ ቶሎ እኛን የመምሰል ጴንጤ የመሆን ነገር አላቸው። አንዳንዶቹ አሁንም ድረስ ያንን ተጠብቀው ይሄዳሉና ምናልባት መልእክት ካለ የሚለው ለማንሳት ነው ለነሱ። እውነት ነው እኔ እግዚአብሔር በሰጣቸው መረዳትና አቅጣጫ ዋናው ሰዎች ክርስቶስን እንዲያውቁና እንዲድኑ የእግዚአብሔር ሐሳብ የልብስ ጉዳይ አይደለም። የሚመስል የመድረክ ጉዳይ አይደለም እና የዝማሬ መመሳሰል ጉዳይ አይደለም። ጉዳዩ ሰዎች ክርስቶስ ኢየሱስን የህይወታቸው አዳኝ አድርጎ መንገድ እውነት ህይወት ኢየሱስ እንደሆነ አውቆ በክርስቶስ መዳንና ዳግም መወለድ ብቻ። ስለዚህ የትኛውንም እውነታ እዛ ቦታ ይያል ሁሉም ለምን ደብሮች ኢየሱስ ክርስቶስን ባሉበት ቦታ አግኝቶ ጌታን በትክክል ሳይጨመር ሳይቀነስ ቢሰብኩና ቢለወጡ ወደ እውነት ቢመጡኮ የሚያነጋግር ነገር የለም። የሃይማኖት ጉዳይ አይደለም። ኢየሱስን በትክክል አዳኝ ጌታ እንደሆነ የማመን ጉዳይ ነው። ስለዚህ በዛ አቅጣጫ የሚያገለግሉ በውስጥም ያሉ ሰዎች መዳን በክርስቶስ ኢየሱስ ብቻ እንደሆነ በአብ በወልድ በመንፈስ ቅዱስ የሥላሴ እውነታና አስተምሮት መሰረት አድርጎ ወልድ ብቻውን አዳኝ ጌታ እንደሆነ በሱ ላይ ምንም አለመጨመሩን እርግጠኛ ባረገ መልኩ የቦታ ጉዳይ አይደለም፣ የህንጻ ጉዳይ አይደለም፣ የምን ጉዳይ አይደለም፣ የሃይማኖት ስም ጉዳይ አይደለም። ስሙ እንዳለ ሆኖ ራሱ እኮ ክርስቶስ እኮ በየቦታው ቢገባ በየትኛውም እምነቱስ ቢገባ ስሙ እንዳለ ሆኖ እንኳን በክርስቶስ የሚጠራ ማለት በሥላሴ የሚያምነውን ብቻ ሳይሆን ሌላውም ጋር ወልድ እንደመጣ እንደሞተ በማያምነውም ቤተ እምነት ውስጥም እንኳን ወልድ ብቻውን አዳኝና ጌታ እንደሆነ ቢታወቅና ቢያምን የወደደውን ይልበስ የፈለገውን ያርግ። እና ይሄ በጣም ወንጌልን ለማዳረስ ሊበረቱ ይገባል። አውዱንም ሁኔታውንም ይዞ ሊጠቀሙበት ይገባል። እኛ አልተጠቀምናቸውም፣ የተጠቀምናቸው ነገሮች አሉ። እግዚአብሔር በዛው ሁሉ በስራ ውስጥ ነበር። ስለዚህ እነሱ ይሄን ተከትሎ ቢያፈጥኑት የተሻለ ነው ብዬ አስባለሁ። በጣም ነው ማመሰግነው። ከውድ ጊዜ ላይ ነው ይህንን የመሳሰለ ጨዋታዎችን እዚህ ምዛም አንዳንድ ሀሳቦችን እንድንነካ እድል የፈጠርክልን። ለተመልካቾች አድራሻ እናስቀምጣለን። የአክብሮትና የቡራኬ ታድሶን እንዲቀላቀሉ ይሄ በሀገር አቀፍ ደረጃ የተጀመረ እንቅስቃሴ አለ። የዚህ እንቅስቃሴ መሪው እዚህ አለ። ያንተን አድራሻ እናደርጋለን፣ ይህንን እንቅስቃሴ እንዲከተሉ። ሌላው ቡራኬ መጽሐፍ 11ኛ መጽሐፍ፣ እሱንም አድራሻ እናደርጋለን። በተለይ ተመልካቾች ባላችሁበት ቦታ ሁሉ ይህን መጽሐፍ ብታገኙት በጣም ነው የምመክራችሁ።
ለግል ህይወታችሁ ወላጆች ከሆናችሁ እንዴት ነው መባረክ አስፈልጊ የሚሆነው? መንፈሳዊ መሪዎች ለመንፈሳዊ ልጆቻችሁ በጣም ጠቃሚ የሆነ መጽሐፍ ነው። እንዲሁም ደግሞ እኛም ደግሞ ባራኪዎቻችንን ከማወቅ አንጻር ቡራኬን ከመቀበል አንጻር በጣም የሚጠቃቅሙ ሐሳቦች ያሉበት መጽሐፍ ስለሆነ አድራሻውን ስክሪኑ ላይ እናረጋግላችኋለን። አግኝታችሁን ትተጠቀሙበት በጣም መመክራችሁ መጽሐፍ ነው። ያው ቃለ መጠይቁን ስንጀምር ቃል ገብተናል ተመልካቾች እንደምትባርክ የመጨረሻ ሐሳብ ካለ እሱን አካፍለህን ተመልካቾች እንድትባርክ። በእውነት ጌታ ኢየሱስ ይባርክህ ለትውልድ አስበህ ይሄን ስላዘጋጀ አንም አንተ ባልከው ነገር ላይ ቡራኬ መጽሐፍ ከሌሎችም በተለያየ መልኩ በተለይ ይሄ የክረምት ጊዜ ነው እና ሐሴና መስከረም ግማሽ አካባቢ ቢኖር ነው ወጣቶች ተማሪዎች 70% ወጣት ያለበት ምድር ላይ ከምንም በላይ የቡራኬን አስፈልጊነት እናት አባትን ማክበርን ቡራኬ ማስፈልጊነት ትውልዱ መረዳት አለበት። በዚህ ነሐሴ ወር ላይ እንኳን አንብቦ እንዲጨርሱ ለልጆቻቸው ይሄን በእጃቸው የመጽሐፍ እንዲገባ ቢያደርጉ የቤተክርስቲያን መሪዎች በተለይ ቻለ መጠን ወደ ግባያቸው ላይ ገብተው መጽሐፉ ተደራሽ እንዲሆን ማድረግ ቢችሉ ከዛ ውጪ አንዳንድ መጽሐፍት ቤቶችም እንደነ መሰረት ክርስቶስ ራእይና ነጃፋር እንጭምር መጽሐፉ አለ። ከዛ ውጪ አሁን በሚሰጠው አድራሻም ስልክ ቢደውሉ ከተማውስ ዘመዶቻቸው አክስቶች የሚያምኑትን የማያምኑትን ማለት በሁሉንም ቤቴ ነው እኛ የሚያምን የማያምን ሳይሆን አክስቱን አጎቱን ዘመዶችን ጓደኞችን ከእናት ከአባት ከመሪ ከሽማግሌ ጋር ያለው ነገር እንዲያስታርቅ ቡራኬ እንዲለምድ እንዲመረቅ አባቶች እንዲመረቁ ልጆቻቸው ይሄን በየቤታቸውን ሐሳብ እንዲያስገቡ 10ም 20ም 30ም ገስቶ ለሰው መስጠት ይችላል። አንድ መጽሐፍ 300 ብር ነው። 10 መጽሐፍ ሰው ቢገዛ 3000 ብር ገስቶ ህትመት ነው የሚከፍለው። ሌላ የተለየ ነገር የለውም በዚህ መጽሐፍ ውድነት። ስለዚህ ተደራሽ ማድረግ ይችላል። ቢደውሉ በሞተረኛ ማድረስ እንችላለን በሚፈልጉበት ቦታ እዚህ ከተማ ውስጥ በፖስታ ቤት ልንልክላቸው እንችላለን በተለያየ መልኩ። ስለዚህ በዚህ አቅጣጫ አብሮ መሆን ይቻላል። ከዛ ውጪ እዚህ አክብሮትና ቡራኬ ተአድሶስ ላይ በእያንዳንዱ ቤተሰብ ውስጥ በሳምንት አንድ ቀን በጽሁፍ የሚተላለፍ ቡራኬ ስርዓት እንዲጀመር ማድረግ ዙሪያም ይህንን ተአድሶ እንቅስቃሴ ዓለም አቀፍ ኔትወርክ ፈጥሮ በአብሮነት ሰራተኛ የማያዝ ስልጠና መስጠት አውሮፓ አሜሪካ የተለያየ ሳውዝ አፍሪካ ምዚም ያሉ ሸክሙ ያላቸው ሰዎች ይታወቃሉ በቃ ቡራኬን አክብሮትን የሚወዱ። ስለዚህ ኔትወርክ መስራት እንፈልጋለን። ከአክብሮት ቡራኬ ጋር የተያዙ መጽሐፍትን በተለያየ ቋንቋዎች ማስተርጎም በብዛት ማሳተምና ዓለም አቀፍ ተሐድሶ እንዲነሳ ነው እቅድ ያለን። በዚህ አቅጣጫ በብዙ አቅጣጫ ሰዎች የህብረቱ ኔትወርክ በላይውስ መግባት ይችላሉ። ጸሎት በጸሎት አብሮ ሊሆኑ ይችላሉ። ስልጠና ወስዶ ለመማር ለማስተማር ዝግጁ ሊሆኑ ይችላሉ። እንደገና ይሄ ቡራኬ መጽሐፍ በኦሮምኛ መተርጎም አለበት በተለያየ ቋንቋ። አሁን ያለው ኮፒ ብቻ በቂ አይደለም ህዝባችን ብዙ ነው። በዛ አብሬ አንድ መጽሐፍ አሳትሜ እንዲዳረስ ማድረግ ማለት ይችላል ግን አብሮ እንዲቆሙ እንዲበረታቱ ላረግ አሳስባለሁ። አንተንም እግዚአብሔር ይባርክ ማለት ወዳለሁ። ስለዚህ በዚሁ ተመልካቾችንም ባርከን በደስታ እንጨርሳለን። በእውነት በዚህ ውስጥ ስትካፈሉ የነበራችሁ ወንና የተካፈላችሁ ያላችሁ የምትካፈሉ በተለያየ መልኩ ወደ እናንተ ስመጣ የምትካፈሉ አብራችሁ ከዚህ ደግሞ ሚዲያ ጋር የምትቆሙ ሁሉ ለባርካችሁ ፈልጋለሁ። በጣም ሼር መታረጉ ሰብስክራይብ መታረጉ እንዲዳረስ መታረጉ ሁሉ በተለያየ መልኩ ያላችሁን ሁሉ ወገኖች ባላችሁበት ምድር ባርካችኋለሁ። እግዚአብሔር ዘመናችሁን ይባርክ፣ አሜን። ህይወታችሁን ይባርክ፣ ጤናችሁን ይባርክ፣ ኑሯችሁን ይባርክ፣ እንጀራችሁ ወፍራም ይሁን፣ እግሮቻችሁ በዘይት የጠለቀ ይሁን፣ በወንድሞች ዘንድ የተወደዳችሁ ሁኑ። በላይኛይቱ ምንጭ በታችኛይቱ ምንጭ እግዚአብሔር ይባርካችሁ። በተራራ በረከት በኮረብታ በረከት እግዚአብሔር ይባርካችሁ። በእናት ማጸን በረከት በእናት ጡት በረከት እግዚአብሔር ይባርካችሁ። የእግዚአብሔር ምንጭ በላችሁ ላይ ይሁን፣ ከባዱ ነገር ቀላል ይሁንላችሁ። እግዚአብሔር በፊታችሁ ይውጣ። እግዚአብሔር ሰማያትን በላችሁ ላይ ይክፈት። እግዚአብሔርን በመፍራት የተባረካችሁ ሁኑ። በጥበብ የተባረካችሁ ሁኑ። በማስተዋል የተባረካችሁ ሁኑ።
እግዚአብሔር ኑሯችሁን ይባርክ። በልጅ ልጅ የተባረካችሁ ሁኑ። ረጅድሚና ጤና እግዚአብሔር ይስጣችሁ። ሳቁ፣ ደስ ይበላችሁ፣ ይመቻችሁ። መውጫችሁ መግቢያችሁ የተባረከ ይሁን። ጠላቶቻችሁን ደጅ ውረሱ። እግዚአብሔር ይባርካችሁ፣ ሰላሙን ይስጣችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ እጁ በእናንተ ላይ ይሁን። የተከናወነላችሁ ሰዎች ሁኑ። እግዚአብሔር በምድር መካከል ተጽኖ አምጪ ፈጣ ሰዎች ያርጋችሁ። የምትሰሩት የተባረከ ይሁን። የምትበሉት የተባረከ ይሁን። የምትጠጡት የተባረከ ይሁን። ሰላማችሁ ይብዛ። እግዚአብሔር በሞገስ ያጥግባችሁ። እግዚአብሔር በቸርነቱ በእናንተ ላይ ይውጣ። የእግዚአብሔር ምሕረት ይከተላችሁ። የእግዚአብሔር ቸርነት በእናንተ ላይ ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ቀድሳችሁ። እግዚአብሔር ፊቱን ያብራላችሁ። ተከናውኑ፣ ተወደዱ፣ ተፈለጉ፣ ተደመጡ፣ ተሰሙ። እግዚአብሔር ከእናንተ ጋር ይውጣ። ባርያኪዎች ሁኑ። በረከት አንደበታችሁ ይሞላ። በመባረክ የታወቃችሁ ሁኑ። ሳቁ፣ ደስ ይበላችሁ። በኢየሱስ ክርስቶስም ስልጣን ባርኳችሁ፣ ተባረኩ። አሜን። ዋው ፓስተር፣ በጣም እጅግ አድርጌ አመሰግናለሁ። ዛሬ እኔንም ተመልካቾቼንም ስለባረክ፣ ይሄንንም ግሩም የሆነ ሐሳብ አብረን እንድንጫወት እድል ስለሰጠህን እጅግ አድርገን እናመሰግናለን። በቀጣይ በሌላ ጉዳይ እንገናኛለን ብለን ተስፋ እናደርጋለን። አሜን። ተባረክልኝ። ተባረክ፣ እግዚአብሔር ያክብርልኝ። አሜን። ትከታተሉ ያቆያችሁት ኪያ ሾው ነው። በመግቢያ ላይ እንደነገርኳችሁ ዘወትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ በኤክሌሲያ ሚዲያ ይተላለፍላችኋል። ደግመን እንደነገርናችሁ መጽሐፉንና ንቅናቄውን እንድትቀላቀሉ አድራሻ አድርገንላችኋል። ስክሪኑ ላይ ባሉ አድራሻዎች በመጠቀም ንቅናቄውን እንድትከታተሉ እንደዚሁም ደግሞ እንድትቀላቀሉ እንደዚሁም መጽሐፉን እንድታገኙ አደራ ማለት ፈልጋለሁ። በቀጣይ ከሌላ እንግዳ ጋር ነው አብሬያችሁ የሚቆየው። ሼር ማድረግ፣ ሰብስክራይብ ማድረግ አትርሱ። አገልግሎታችንን ለማገዝ ስክሪኑ ላይ ያለውን አድራሻ መጠቀም ትችላላችሁ። ኤክሌሲያን ሚዲያን ሰብስክራይብ በማድረግ ኪያሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶችን አብራችሁ እንድትከታተሉ አደራ ማለት ፈልጋለሁ። አቢት አደለኝ ከአዲስ አበባ። መልካም ጊዜ።